ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ኦርቢት ሚዲያ ነው። ከኦርቢት ሚዲያ ኦርቢት ላይ ዝግጅታችንን ይዘን ቀርበናል። ከዚሁ ዝግጅት ጋር ታጅሮ ላምቤቦ፣ ያዕቆብ ያታንና ወንድማገኝ ማቴዎስ ቆይታ እናደርጋለን። በዛሬ ቆይታችን ሰፋ ያለ ውይይት ምክክር የምናደርግበት ርዕሰ ጉዳያችን በዚህ ስክሪን ላይ የምትመለከቱት ነው። ይኸውም የመከላከያ ሰራዊት ውስጥ ምን ተፈጠረ የሚል ነው። መከላከያ ሰራዊት ውስጥ የተፈጠሩ አንዳንድ ጉዳዮችን ወደ እናንተ የምናደርሳቸው ይኖራሉ። ከዛም ባለ በመከላከያ ሰራዊት በምን አይነት ቁመና ላይ የሚገኝ ነው፣ በተግባሩ እና በስራዎቹ ምን ያህል ውጤታማ ነው፣ በሀገር ደረጃ የሀገርን የህዝብን ሰላም፣ ደህንነት፣ ሉዓላዊነት ከመጠበቅ አንጻር ያለው ሚናና ያስገኘው ውጤት ምን ይመስላል የሚለው በዚሁ ዝግጅታችን የምንቃኘው ይሆናል። ለዝግጅታችን መነሻ ያደረግነው ወይንም መንደርደሪያ የሚሆነን ትናንት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከመከላከያ ከፍተኛ አመራሮች ከመንግስት ከፍተኛ ስራ ኃላፊዎች ጋር በመከላከያ ውስጥ የተሰሩ የለውጥ ስራዎችን ያሏቸውን በተመለከቱበት ወቅት የተናገሯቸው ንግግሮች አሉ። እነዚህ ንግግሮች አሁን ላይ ያለውን መከላከያ ሰራዊት በምን ያህል ይገልጻሉ የምለውን ነው በስፋት የምንመለከተው። ስለዚህ የዛሬው ዝግጅታችን በአጠቃላይ በዚህ ጉዳይ ውይይት ምክክር እያደረገ ከእናንተ ከውድ ተመልካቾቻችን ጋር ቆይታ ያደርጋል። ታችሁ ቻናላችን ሰብስክራይብ፣ ላይክ፣ ሼር በአክብሮት እንጠይቃችኋለን። የዘወትር ዝግጅታችን እንዳያመልጣችሁ በፍጥነት እንድደርሳችሁ የደወል ምልክቷን ተጫኑ። እንዲሁም የቻናላችን አባል እንድትሆኑ ሁላችሁንም በአክብሮት እንጠይቃችኋለን። አባል ሆናችሁ አቅማችሁ የፈቀደውን የቻላችሁትን በሱፐር ቻት፣ ሱፐር ስቲከር እና ሱፐር ታንክስ የቻላችሁትን ድጋፍ እንድታደርጉ በዚሁ አጋጣሚ እናሳስባለን። ዘወትር መርጣችሁ ወዳችሁ ስለምትከታተሉን ከልብ እናመሰግናለን። አሁን በቀጥታ ወደ ዝግጅታችን እናልፋለን። ያዕቆብ ወንድማገኝ እንዴት ናችሁ? እግዚአብሔር ይመስገን። እንደምን ዋላችሁ? እንደምን አመሻችሁ? የኦርቢት ሚዲያ ቤተሰብ፣ እንደዚሁም የስራ ባልደረቦች ታጁና ወንድማገኝ፣ እንደዚሁም የተከበራችሁ አድማጭ ተመልካቾቻችን በያላችሁበት የከበረ ሰላምታችን ድረሳችሁ። እንግዲህ የዛሬው ዝግጅታችን በዚህ መልኩ ጀምሮ በእኔ በኩል መጀመር እንችላለን። እሺ፣ ሰላም ጤና ይስጥልኝ። ውድ አድማጭ ተመልካቾቻችን እንደምን ዋላችሁ፣ እንደምን ሰነበታችሁ? እንዲሁም ታጁራና ያዕቆብ ቤት ዋላችሁ፣ እንዴት ሰነበታችሁ ላለው በኔ በኩልም መጀመር እንችላለን። መልካም። ያዕቆብ ወንድማገኝ አመሰግናለሁ። እንግዲህ የዛሬውን ዝግጅት በዚሁ ጀምረናል። ቅድም ለተመልካቾቻችን ሲገልጽ ሳሳውቅ እንደነበረው የዛሬ ውይይት ርዕሳችን እዚህ ስክሪን ላይ የምንመለከተው ነው። ከዚህ ጋር በተያያዘ እንግዲህ ትናንት ጀምሮ እየወጣ ያለ አንድ ጉዳይ አለ። ጉዳዩን እንግዲህ ለተመልካቾቻችን ማሳየት ስላለብን መነሻውን ከዚህ ለማድረግ ነው። ይህም እንግዲህ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ትናንት የመከላከያ ሰራዊት ያከናወናቸው ናቸው የተባሉ የለውጥ ስራዎችን በተመለከቱበት ጊዜ እዚህ ቦታ ላይ ተገኝተው ያደረጓቸው ንግግሮችም አሉ። ስለዚህ እነዚህ ንግግሮች በእርግጥ አሁን ያለውን የኢትዮጵያ መከላከያ ሰራዊት ምን ያህል ይገልጻሉ፣ እውነትን እሳቸው በሚናገሩት ልክ የኢትዮጵያ መከላከያ ሰራዊት አለው የሚለውን በስፋት እናያለን፣ እንመለከታለን። ስለዚህ ለመነሻ ያህል ጠቅላይ ሚኒስትር አብይ አህመድ ትናንት እዚያ ተገኝተው ያስተላለፉትን መልእክት እንዲሁም የተነሱትን የግሩፕ ፎቶ እዚህ ይዘን ቀርበናል። ይህ እንግዲህ ትናንት በነበራቸው እዚያ ጉባኤ ላይ የተነሱት ፎቶ ነው። በአጠቃላይ ለመነሻ ያህል የምንጠቀመው እነዚህን መረጃዎች ነው ማለት ነው። ከዚያ ወጣ ስንሄድ ሀሳብ ወደ መለዋወጥ ስንሄድ እንግዲህ ባለፉት 6 ዓመታት የኢትዮጵያ መከላከያ ሰራዊት በምን አይነት እስብና ውስጥ እያለፈ ነው እዚህ የደረሰው የሚለውም በስፋት ከዚህ በኋላ ሀሳብ አስተያየት የምንለዋወጥበት ርዕሰ ጉዳያችን ይሆናል። ስለዚህ በቀጥታ ወደ ዝግጅታችን ማለፍ እንችላለን። ዝግጅታችን እንግዲህ ስንጀምር አሁን የተጠቀሰው የኢትዮጵያ መከላከያ ሰራዊት በእርግጥ ጠቅላይ ሚኒስትር አብይ አህመድ ያሉት አይነት ቁመና ያለው ስብና ያለው በዓለም ደረጃ ተቀባይነት ያለው ነው፣ የሀገር የሕዝብ ደህንነት፣ ሉዓላዊነት፣ ሰላም በማስጠበቅ ረገድ እንደ አንድ ሀገር ሰራዊት እንደ ሀገር መከላከያ ኃላፊነቱን ይህን ሚናውን እየተወጣ ያለ ነው ወይስ ከዚህ በተቃራኒ የሚጓዝ ነው የሚለውን እንመለከታለን። እንግዲህ ይህን ለመመልከት ደግሞ ትናንት ጠቅላይ ሚኒስትር አብይ አህመድ ከተናገሯቸው ንግግሮች እንደውም የተወሰነውን ለመጥቀስ ያህል እንግዲህ የመከላከያ ሰራዊቱ ከመንደርተኝነት እና ከዘር ርቆ የላቀ ዓላማ ኖሮት ስለ ኢትዮጵያዊነት የቆመ ኃይል ነው ብለዋል።
እንግዲህ ከዚህም በመቀጠል ሰራዊቱ የማያወላውል አላማና ጽኑ አገራዊ አቋም ያለው ወታደር ሁሉ አገራዊ ጀግና ነው ብለዋል። ከዚህም በመቀጠል እንግዲህ ስለ ወታደር ማለት ስለ ሰራዊቱ በርካታ የዘረዘሯቸው የተከሷቸው ነገሮች አሉ። በድል አድራጊነትም በተልእኮ ፈጻሚነትም በአጠቃላይ የሀገር ሉዓላዊነት የህዝብ ደህንነት ከመጠበቅም አንጻር ያነሷቸው ያስቀመጧቸው ጉዳዮች አሉ። ይህ ንግግራቸው እንግዲህ በመሪ ደረጃ ጥሩ ነው። መከላከያ ሰራዊት የሀገሪቷ የደህንነት ትልቁ ተቋምም ነው፣ ትልቁ ኃላፊነትም ትልቁም አለበት ተቋም ነው። እንግዲህ እንዳስሳቸው እንዳሉት ይህ ተቋም ይህ ሰራዊት የሀገር ሉዓላዊነት የሀገር ሰላም ደህንነት የሚገደው ሆኖ በህገ መንግስት በስርዓት የሚመራና በስርዓቱ ብቻ የሚተገብር ሆኖ ይህን አድርጎ ከተገኘ እንግዲህ መልካም ነው የምንለው። ነገር ግን ባለፉት 6 ዓመታት ሀገሪቷ ፖለቲካዊ ቀውስ ውስጥ ከገባች በኋላ መከላከያ ሰራዊት በምን አይነት መንገድ ነው ሲጓዝ የነበረው? አሁን ጠቅላይ ሚኒስትሩ በሚሉት ልክ የህዝብና የሀገር ደህንነት ሰላም ከማስጠበቅ ረገድ የተጫወታቸው ሚናዎች ምንድን ናቸው? ምክንያቱም ባለፉት 3-4 ዓመታት ሀገሪቷ ውስጥ በተቀሰቀሰው ጦርነት ምክንያት ከ1.2 ሚሊዮን በላይ ዜጎች የሞቱበት ነው። ይሄ ማለት ግን አሁንም ቆሟል ማለት አይደለም። በርካታ አካባቢዎች ጦርነቱ ቀጥሏል። በዚህ ጦርነት ደግሞ ከመንግስት ውጭ ያሉ ኃይሎች እና በበላይነት የመከላከያ ሰራዊት የሚያደርጋቸው ግጭቶች ጦርነቶች ናቸው። እነዚህ ደግሞ ከጠላት ተብሎ ከውጭ ወራሪ ጋር ከአሸባሪ ጋር የሚደረግ ጦርነት አይደለም። በፖለቲካ አመለካከት ልዩነት ብቻ በተነሳ ግጭት ነው ወደዚህ ጦርነት የተገባውና መከላከያ ሰራዊት የዚህ ተዋናይ ሆኖ እንግዲህ አሁን ጠቅላይ ሚኒስትሩ በሚገልጹት ልክ አለ ወይ በዚያ ቁመና በዚያ ደረጃ ላይ ይገኛሉ የሚለው እጅግ በጣም አሳሳቢ ጉዳይ ነው። ከዛም መጨረሻ ላይ እንግዲህ እንደ አንድ ጥያቄ መምጣት የምንችለው አሁን ካለበት ቁመና አንጻር መከላከያ ሰራዊት የማን ነው? ኢትዮጵያ ነው ወይስ የአንድ ድርጅት የአንድ ፓርቲ ነው የሚለውም የምናየው የምንመለከተው ይሆናል። በዚህ ግልጽ ውይይት ነው የምናደርገው። የተለያዩ ሀሳቦች ሊሸራሸሩ ይችላሉ። ተመልካቾቻችንም የሚሰጡን ሀሳቦች አስተያየቶች ካሉም እዚህ ስክሪን ላይ እያዋልን የተለያዩ ተቃራኒ እንዲሆኑ ይችላሉ ሀሳቦችን እያነሳን ቆይታ የምናደርግበት ይሆናል። ስለዚህ ለዚህ ቀዳሚ የማደርገው ወደ ያዕቆብ መለሳለሁ። ያዕቆብ እንዴት አየኸው? እንዴት ተመለከትከው? እስኪ ካንተ እንጀምር። እሺ፣ አመሰግናለሁ። እንግዲህ የሆነ ሰዓት ላይ 2011 ላይ አስታውሳለሁ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ ንግግር በሚያደርጉ ሰዓት የሆነ መድረክ ላይ ኢትዮጵያ ሌላው ኢትዮጵያ ሁሉ ፈራርሳለች፣ ኢትዮጵያ ያለችው መከላከያ ውስጥ ነች ብሎ ተናግሮ ነበር። 2011 ላይ መከላከያን ሰብስቦ ነው እናንተ ናችሁ አሁን ኢትዮጵያን የምትመስሉት እናንተ ናችሁ በሚል ገልጾ ነበረ። የመጨረሻ ምሽግ እናንተ ናችሁ የቀራችሁ፣ ሌላው ኢትዮጵያማ የለችም እኮ ብሎ ተናግሮ ነበር። ይሄ እውነት ሀቅ ነው፣ ትክክለኛ ንግግር ነው። ምክንያቱም መከላከያ ማለት የመጨረሻው የሀገሪቷ ኃይል ነው፣ የመጨረሻው አማራጭ ነው። ሀገሪቷን ህልውናዋን ለማስጠበቅ ሉዓላዊነቷን ለማስከበር የምትጠቀመው የመጨረሻዋ ምሽግ ወይም ደግሞ የመጨረሻዋ ኃይል ማለት መከላከያ ማለት ነው። ይሄ መከላከያ በኢትዮጵያ መልክ ነበረ። እንግዲህ በዘመናት እኛ እንዳየነው አሁን በደርግም የነበረው መከላከያ ማለት ምን ብሔራዊ ጦር ነበር፣ የሆነ ስም አለው። በደርግም የነበረው የሰራዊት እንደዚሁም በኢህአዴግም የነበረው ከሁሉም የኢትዮጵያ ክፍል የተውጣጣ ከሁሉም ብሔር ብሔረሰቦች በማለት መወከል ካለባቸው ሁሉም አካባቢዎች እየተወከለ የሚሳተፍበት እና በእንትኑ የታመነ ነበር። በተለይ በኢህአዴግ ዘመን መከላከያ ሁላችንም አድገን እኛ በአይናችን ያየነው ስለሆነ የደርግ እንኳ በደንብ ባናቅም የኢህአዴግን በአይናቸው ያየነው ስለሆነ እናውቀዋለን። ማነጻጸር እንችላለን። ቢያንስ መከላከያ ውስጥ ባንሰራም ውስጥ ባንኖርም ፊል የምናደርገው የደህንነት ሁኔታ በሀገራችን ይሰማን የነበረው የደህንነት ስሜት እና አሁን ያለው ምን ይመስላል ከምለው ጋር ማነጻጸር እንችላለን፣ በቀላሉ ማለት ነው። ለማወቅ የትኛው ነው
ጠንካራ የነበረው የምለው ዜጋም እንደዛ ማወዳደር ይችላል። አንኛው ዜጋ እንደዛ ማወድ ምናልባት ባለፉት 6 አመታት የተወለደ ልጅ ወይ ደሞ ለማወዳደር ያልበቃ ልጅ ካልሆነ በስተቀር ይሄን ብቻ የሚያቅ ካልሆነ በስተቀር የድሮውን የሚያቅና ያሁኑን የሚያቅ ሁኔታውን ነው ማለት ማነጻጸር ይችላል በቀላሉ እና ማወቅ ይችላል። ብዙም ምርምር አስፈልገው ሰው ጠቅላይ ሚኒስትሩ ያነ ይሄንን ያሉት በኋላ ላይ የኢትዮጵያ ምሽግ እናንተ ናችሁ ኢትዮጵያው ልጅ እናንተ ውስጥ ነው የቀረው ብለው የተናገሩት መከላከያ መልሰው ደግሞ መከላከያው በትክክል አልተገነባም አፍርሰን ካልሰራ ነው እኛ በመንፈልገው መልክ ካልተቀረጸ በስተቀር ኢትዮጵያ አይመስልም አሉ። ራሳቸው ናቸው ይሄን ተናገሩ ደግሞ መልሰው መጀመሪያ እናንተ ውስጥ ነው ኢትዮጵያው ነው የቀረው ብቸኛ ኢትዮጵያ የተንጠለጠለችው በእናንተ ላይ ነው እናንተ ናችሁ የቀራችሁ ተቋም ብሎ እነሱ ፍት ተናግረው መልሶ ደግሞ መከላከያው ወታደር ሆኖ አልተሰራም ወታደር ሆኖ አልተገነባም። ባይዘኝ በቪዲዮዎች አሉኝ እሱ ይሄ ንግግሮቹ ማለት ነው አሉ። እስካሁን ወታደር አልተሰራም አለ በኢትዮጵያ የለም ወታደር አልተሰራም እና አሁን ነው መከላከያ አረኩትኛል አሁን ነው መከላከያ አረኩት። ይሄ ማለት መቼ ነው ተናገረው 2013 ትግራይ ላይ ጦርነት ከጀመረ በኋላ በምርጫ ሰሞን ከፋና ጋር ባደረገው በፋና ቴሌቪዥን ጋር ባደረገው ቃለ ምልልስ ነው አሁን ነው እንተቀጣለን ኢትዮጵያን እንድመስል መከላከያ አሁን ኢትዮጵያን አስመስያታል ብሎ የተናገረው ያ ጊዜ ነው። ሶ መከላከያ አጠቃላይ አሁን በምን ሁኔታ ነው ያለው ኦቨርኦል እንዴት አለ ካልከኝ ኦቨርኦል አጠቃላይ ሁኔታውን እንዴት አለ ከተባለ በስድስት አመቱ በአብይ አህመድ ዘመን መከላከያ ተቋማዊ ተልእኮውን ከመወጣት አፋያ ተቋማዊ ተልእኮውን በህገ መንግስቱ የተሰጠውን ተቋማዊ ተልእኮ ከመወጣት አፋያ ሀገርን ከወረራ ከመከላከል አፋያ ከአቅም በላይ የሆነ የሀገር ውስጥ ችግር ሲገጥም ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል የሀገር ውስጥ ችግር ሲያጋጥም ከሌሎች የጸጥታ አቅሞች በላይ የሆነ ጉዳይ ሲያጋጥም ጣልቃ መግባት ያስፈልጋል ከውስጥም ከውጭም አደጋ ሀገሪቱን የመጠበቅ ግዴታ ስላለበት ሶ መከላከያ በስድስት አመቱ እንዳየነው አሁን ያለው ነባራዊ ሁኔታ ቆይ መከላከያ መጣበት እርግጥ ደረጃ ያሳያል አሁን ያለበትን ሁኔታ ያሳያል መከላከያ መጣበት አሁን እንደው አጠቃላይ ጸጥታ ተቋማቱን እንውሰድ መከላከያም ብቻ አይደለም ማለት ነው መከላከያ መጨረሻው ነው ብያለሁ ግን አጠቃላይ የጸጥታ መዋቅሩ ዛሬ ላይ አዲስ አበባ ቅርብ ላይ ፍቼ 50 ኪሎ ሜትር ላይ ገብረ ጉራቻ ከአዲስ አበባ እኮ 100 ኪሎ ሜትር አይሞላ 75 አካባቢ ነው ወይ 80 አካባቢ ቢሆን ነው እዛች እኮ ተማሪዎች ሰዎች በባስ እየታገቱ በየቀኑ እኮ ይታገታሉ። አማራ ክልል እኮ ሰው ይታገታል። ሾፈሮች ታክስ አልቻሉም በመንገድ ሌሊት መንዳት አልቻሉም 24 ሰዓት መንዳት አልቻሉም መስራት አልቻሉም እንኳን እና ሌሊት በቀንም መንዳት መከራ ሆኗል ለሾፈሮች። ከጅቡቲ አዲስ አበባን በል እዛች አዲስ አበባ ቅርብ ከሆነችው ለምሳሌ ከኦሮሚያ ክልል ከዝዋይም እንበል ከመቂም እንበል ከሐዋሳም እንበል አዲስ አበባ መሄድም እኮ መከራ ሆኗል ለሾፈሩ። እሺ ይሄ መከላከያ ይሄንን የዜጎችን ደህንነት ማስጠበቅ ያልቻለ የጸጥታ ተቋም አጠቃላይ ዜጎች የማይተማመኑበት እኔ መውጣት መግባትን እኮ አላምንም በቃ ዜጋ እኮ አያምንም ልጄን ለትምህርት ልላክ እንዴ እንዴት ማንን አምኜ ገበያ ልሂድ ማንን አምኜ እንዴት ሾፈር መውጣት መግባት አቅቶት አሁን ይሄ አደገ ነው የሚባለው ታዲያ የተሻሻለ ነው ይሄ ፐርፎርማንስ የሚያሳየው ይሄ አፈጻጸም የሚያሳየው የተቋሙን እድገት ነው? ይሄ ከሆነ ይሄ እድገት ከሆነ እንግዲህ ምናልባት
በብልጽግና አለካክ ልኬት በብልጽግና ሚዛን እንደኛ አይነት ነገሮች ውጤት ስለሚባሉ አዎ በብልጽግና ከሆነ ማለት ነው። ስለዚህ እንደ ተቋም የተዳከመበት ሁኔታ ነው ያለው ኮምፕሊትሊ ማለት ነው። የተዳከመበት ሁኔታ ነው ያለው እንደ ተቋም ከአቅም አንፃር ተዳክሟል። መከላከያ እኮ በአሁኑ ሰዓት የጸጥታ መዋቅር በመፍረሱ ፖሊስ መወጣት ያለበትን ሲቪል ፖሊስ የምልህ ማለት ነው። ሲቪል ፖሊስ ፌደራል ፖሊስ አለ፣ ሲቪል ፖሊስ አለ፣ የክልል እነኛ አድማ ብተናዎች የሚሏቸው አሉ፣ አንዳንድ ልዩ ኃይል የፈለጉትን ይላሉ። እነኚህ ተቋማት እኮ በአሁኑ ሰዓት ሚናቸውን መወጣት ስላቃታቸው በቁጥር ስለሌሉ አይደለም እያልኩ ያለው አብይ አሁን አንድ ቁም ነገር የተናገረው በትናንትና ንግግር ምንድን ነው? አንድ ሚሊዮን እንኳን ጸጥታ ኃይል ብኖር አመራር ከሌለው ዲሲፕሊን ከሌለው ምንም ውጤት የለውም ብሏል አይደለ? መስክሯል። ስለዚህ ነው አሁን ቁጥራቸው የለም እያልኩ አይደለም። ፖሊስም በጣም አለ በብዛት። ሚሊሻ እንደውም ከህዝቡ ቁጥር ሊስተካከል ምንም አልቀረውም ማለት ነው። ሚሊሻው ፖሊሱ አለ፣ መከላከያው አለ። አሁን እነኚህ ተቋማት የታችኞቹ የጸጥታ ተቋማት ማለት እነዚህ ሚሊሻ ፖሊስ የምንላቸው ኃላፊነታቸው መወጣት ባለመቻላቸው ሳይኖሩ ቀርቶ ሳይሆን አሰራራቸው ዲሲፕሊኑ ስለጠፋ መፈጸም ስላልቻሉ ኃላፊነታቸው መከላከያ እነሱን ተክቶ መንደር ገባ፣ ሚሊሻ ሆነ። በብልጽግናው ዘመን ያየነው ይሄንን ነው። ሚሊሻ ሆነ መከላከያ። ተራራ ለተራራ ይንከራተታል። ውጊያ ባለበትም ውጊያ በሌለበትም፣ በነገራችን ላይ ውጊያ ባለበትም በሌለበትም ካለ መከላከያ የሚንቀሳቀስ የዞን አስተዳዳሪ ኢትዮጵያ ውስጥ የትኛው ክልል ነው ያለው? የት ጋር ነው ያለው? ሳይታጀብ ያለ እጀባ ሳይጠይቅ የት ነው ያለው? ይሄ እኮ ነው ያለው ሪያሊቲ፣ ይሄ እኮ ነው። ስለዚህ ተቋሙ ወደ ታች ወረደና የሚሊሻ ሆነ። ሚሊሻዎች ከታች ወደ በቃ እንትናቸው ጠፋ፣ ሚናቸው ጠፋ፣ መከላከያ እንትን ሆነ። ከኃላፊነቱ ውጪ ማለት ነው። ከደረጃው በታች መጫወት ጀመረ። እሱ አሁን ይሄ ባህሪያት ሊጋቡበት ይችላሉ በሂደት። እነኛን የበሉት ባህሪያት አሉ አይደል? እነኛ ሚሊሻም ፖሊስም ምናምን የበሉት እነኛን በልተው ያጠፉት ተቋማት ያጠፉት ባህሪያት ወደ መከላከያም ይጋባሉ። ቁጥጥር ስለሌለ ማለት ስርዓቱ መቆጣጠር ስለማይችል መከላከያ ተዳክሟል ብዬ አስባለሁ። አሁን እኮ የውጭ ጋዜጦች ምን እንደምሉ አንድ በጣም አንድ የሆነ ሚዲያ ሰማሁኝ ሰሞኑን በሚገርም ሁኔታ the rule of the jungle in Oromia አለ። የሚገርም ማለት ነው። the rule of the jungle in Oromia የጫካ ህግ እኮ ነው ያለው። ሮሜን እንደዛ ነው የገለጸው። የሚገርም ማለት አንድ ሚዲያ አለ እንትን ላይ ብዙ አድማጭና ተከታይ ያለው በእንግሊዝኛ ነው የሚሰራጨው። የጫካ ህግ በኦሮሚያ አለ። እኔ አይደለሁም እያልኩ ያለሁት ውጪ የውጪ ዜጎች ታዝበው የጻፉትን ነው። እገታ ቢዝነስ ሆኗል ተብሏል። ወረርሽኝ ነው፣ የእገታ ወረርሽኝ ነው ያለው ኦሮሚያ ውስጥ ተብሏል። መከላከያ ባለበት ማለት ነው። አለሁ ብሏል አይደል? ጠንካራ ነኝ ብሏል፣ ብረት ነኝ የሚል አለ አይደል? እንደዛ እየተባለ እሱ ባለበት ማለት ነው። ስለዚህ ወይ እሱ የለም ወይ ደግሞ ራሱ ነው። ምንድን እገታው እሱ እያለ ታዲያ እንዴት ነው? ኬት ነው የሚመጣው? ማን ነው የሚያግተው? ለምን ነው መቋጠር አልቻለው? ስለዚህ ተዳክሟል የሚል እንትን አለ፣ እይታ አለ። በአቅም አንጻር ስታይ፣ ውጊያ ራሱ ስታይ፣ በውጊያ እስኪ እንደው በባለፈው ከትግራይ ኃይሎች ጋር በገጠመው ጦርነት ከትግራይ ኃይሎች ጋር በለው ጦርነት እንደው ማመስገን ያለባቸው አብይ አህመድ እና ብርሃኑ ጁላ ፊልድ ማርሻሉ
በእውነት ማመስገን ያለባቸውና እንደውም ስዕለት ተስሎ አለ አይደለ? ስዕለት የሚሰጥ መጨረሻ ላይ የምታስገባው ነገር አለ ስዕለት ከተሳልክ በኋላ። ይሄ ነገር ቢኖር አንድ ለቱርክ ድሮኖች፣ ሁለተኛ ለኤርትራ ጦር፣ ካለበለዚያ ዛሬ የሉም እነሱ። ታሪክ ነበሩ። አብይ አህመድም ብርሃኑ ጁላም ታሪክ ነበሩ። የኤርትራ ጦርና ምስጋና ለኤርትራ ጦርና ለቱርክ ድሮኖች አለቀ። እኔ ሳይንስ ነው የማወራው፣ ተጨባጭ ነገር ነው የማወራው፣ መሬት ላይ የታየ ነገር ነው የማወራው። ያዳናቸው ሁለቱ ፋክተር ነው እነሱ፣ ሁለቱ ነገር ነው እነሱ ያዳን። የት አቅም ነው? መከላከያ እኮ ትግራይ ገብቶ እኮ አይተናል እኮ። ይሄ እንዳለ እኮ ነው አይደል? እንትን ያለ የፈረሰው እዛ ፈርሶ እኮ ወጣ። ከዛ እናገኘው ተሻገር ምንድን ያሉ በመከላከያ አቅም በመደበኛው መንገድ መከላከል አልተቻለም። በመደበኛው ወታደር በመደበኛው የመከላከያ መዋቅር የትግራይ ሰራዊትን መመከት አልተቻለም። ስለዚህ እንደ ህዝብ ክተት አላለም? ለአማራ ህዝብ ይሄ አቅሙን ነው የሚያሳየው? ይሄ የአቅሙን ግንባታ ነው የሚያሳየው? የመከላከያው ይሄ እኮ አቅሙ በቃ እጅ እንትን ማለት ነው፣ አድኑኝ ነው ያ ነው። ስለዚህ ተዳክሟል ከአቅም አንጻር። በተቀባይነት ደረጃ ስታይ ምንድን ነው የሚባለው? የኢትዮጵያ መከላከያ ሰራዊት ከዚህ በፊት the most efficient army in Africa the most efficient army ነበር የሚባለው። the most efficient army efficient army ማለት እኮ ለሄደበት ተልእኮ ሳያሳካ ማይመለስ በዲሲፕሊን ፈጽሞ ማይመለስ ማለት ነው። በትንሽ ክሳራ ብዙ ውጤት የሚያመጣ በትንሽ ክሳራ ወይም ያ ክሳራ ብዙ ውጤት የሚያመጣ ማለት ነው። the most efficient ተብሎ ሲገለጽ ነበር እኮ በኢህአዴግ ዘመን። እንደዛ እኮ ይፈራ ነበር እኮ፣ በጣም ይፈራ ነበር መከላከያ ይፈራ ነበር። አሁን ዛሬ ተቀባይነቱ እንደው ሱዳን ይውጣልኝ አላለችም? ይሄ በስኬት ነው እንዴ? በስኬት የመጣ ጉዳይ ነው? ሱዳን እኮ ከሰላም አስከባሪነት ይውጣልኝ ኢቨን የራሱን የሰላም አስከባሪ አባላትን የሚደበድብ የሚያደማ ጓዶቹን የሚደበድብ የሚያደማ ሴቶች የሚደፍር እኔ አይደለሁም ያልኩት፣ ጠቅላይ ሚኒስትር አብይ አህመድ እኮ የኛ ወታደሮች በሳንጃ ተደፍረዋል። የእነሱ ግን በወንድ ነው የተደፈሩት፣ በመከላከያው ነው ያሉት አብይ እኮ ብሏል። አምኗል ደግሞ ኢትዮጵያ ሰብአዊ መብት ኮሚሽን አውጣ ሴት የሚደፍር ሊጠብቅ የሄደውን ዜጋ ሊጠብቅ የሄደውን ምስኪን ዜጋ ጠመንጃ ይዞ የሚደፍር ይሄ ነው መከላከያው? ይሄ ነው እድገቱ? አሁን አማራ ክልል እየተደፈረ አይደል? የት ነው እንትን ያለ? ይሄ ነው እድገቱ? ሰው ከተቀባይነት አንጻር ስታይ በዓለም አቀፍ ተቀባይነቱ ራሱ አሁን ከሶማሊያ ይወጣል እኮ ጃንዋሪ፣ አሁን ሞስት አሁን ዲሰምበር እየመጣ አይደል? ቲንክ ወደ 3 ወር እንደዛ አካባቢ የሚቀር ይመስለኛል። ይስ 3 ወር አካባቢ ይቀርባል። ፔሪድ ዲሰምበር እንደጨረሰ ከሶማሊያ ጠቅልሎ ይወጣል። በግብጽ ወታደር ሊተካ ነው። ምን ማለት ነው? እድገት ነው የሚያሳየው? እድገት ነው የሚያሳየው? ጅቡቲ ማለችበት ለካሉ ጅቡቲም ቃል ገብታለች። በግብጽና ጅቡቲ ናቸው የሚገቡ ሰው እነኚህ ስታይ ዓለም አቀፍ ተቀባይነት አንጻር ወርዷል። ዲሲፕሊኑ ወርዷል። የራሱን ዜጎች የገዛ ዜጎችን በተለይ የሴቶችን መብት አቅመ ደካሞችን መብት የማያከብር እርስ በርስ ውጊያ ላይ ተጠመደ። አደገኛ የጦር ወንጀሎች ላይ የሚሳተፍ የገዛ ዜጎችን በጅምላ የሚገድል ረሽን አሰልፎ የሚረሽን እንዲህ አይነት መከላከያ አይፈልግም ተብሎ ነው። ሶ አሁን ምንድን ነው መሰለ ይሄ ነገር ኤክስተርናሊ ታየ ብያለሁ። አሁን ከውጭ ነው ይሄ ነገር ከውጭ ነው የታየው። ውስጥ ምንም አልመሰላቸውም ነበር መጀመሪያ፣ ግን አሁን ይሄ ነገር እየተብላላ ውስጣቸውን ይበላል። አሁን በሂደት መከላከያ ተቋሙን ይበላል። ሰዎች ናቸው፣ ህልና አላቸው። ይህን የሚፈጽሙ ሰዎች
ከጊዜ በኋላ ይጸጽታቸዋል ይጸጽታቸዋል ዝም ብሎ በትዕዛዝም ቢሆን ታዞም ቢሆን የሚያፈሱት ደም ይጸጽታቸዋል ይቆረሽን ረሽን ረሽን ሲባል ይጸጽታዋል በኋላ ሰማዋል እኮ ምስኪን ነው ከቤት አውጥቶ ስረሽን ያመዋል ሰላም አይሰጠው ሊጠብቅ ሄደውን ዜጋ ሲደፍር እያየ ኤርትራ ሰራዊት እኮ ጋብዞ አብሮ እንደ ጀግና የኤርትራ ሰራዊት ጋር እንደ ወደፊት እንግዲህ በጣም አሳፋሪ ታሪክ ነው። ንንጃ ሁኔ ይሄ ከዚህ ስርዓት ጋር ሰዎቹ ካላለፉ በህይወት መኖር ራሱ ይከብዳል ብዬ አስባለሁ። ከዚህ ስርዓት በኋላ ከኤርትራ ሰራዊት ጋር እንደ ሄደ ጋብዘህ አብረህ ትሰለፋለህ ከባዕድ ሰራዊት ጋር የራስህ ዜጋ ላይ ለመግደል እንደዚህ ይደረጋል በዓለም ላይ። ይሄ እኮ ዩኒክ ነው። This is unique history በቃ በዓለማችን የመጀመሪያው ስርዓት ነው። ሄዶ ደቦ ጠርቶ ዜጋዬን መተውጋልኝ አብረን ዜጋዬን ንውጋ ብሎ የጋበዘ የመጀመሪያው መንግስት እኮ ነው። እንደዛ ነገር ታይቶቃል የለም እኮ። ስለዚህ ይሄ ነው ታዲያ እድገት፣ ይሄ ነው አቅም። ሶ አሁን ይሄ ነገር ይሄ ባህሪ ወደ ውስጥ ገብቶ እንትኑን እየበላው ነው። ተቋሙን ይበላል በሂደት። ሶ እኔ እንደዛ አይነት ነገር ነው ያየሁትና በአጠቃላይ ወደ ጠቅላይ ሚኒስትሩ ንግግር በኋላ መጣለሁ። ግን ተቋሙ መዳከም ነው እኔ ያየሁትና እሳቸው እንደምሉት አይደለም በኋላ አንዳንድ ነገር ጀምረናል። አመሰግናለሁ ወንድማገኝ። ወላንተ ለመለስ እንዴት አየኸው በአጠቃላይ መከላከያውንም የጠቅላይ ሚኒስትሩን አገላለጽን እንዴት አየኸው እንዴት ተመለከትከው? በእርግጥ አሁን ኢትዮጵያ ውስጥ ያለውን መከላከያ ሰራዊት ዓለም የሚያውቀውን መከላከያ ሰራዊት በተጨባጭ ይገልጻል ወይስ መሬት ላይ ያለው ሌላ የሚነገረው ሌላ? ያ ደግሞ እንደ ሀገር የምን ነገር ምንድነው ፋይዳው ምንድነው ተገመታው? ምስኪ በስፋት እናያለን እንመለከታለን። ግን ከዛ ሁሉ በፊት የኢትዮጵያ መከላከያ ሰራዊትን እንዴት ትገልጸዋለህ እንዴት ታየዋለህ? እሺ አመሰግናለሁ በድጋሚ ታጁ። የኢትዮጵያ መከላከያ ሰራዊት ትላንትም ከዚህ በነበረን ውይይት ልዩ ዝግጅታችን ላይ ከኢትዮጵያ ኦሎምፒክ ኮሚቴ ውጤት ማጣት ጋር ተያይዞ ሲገልጸው የነበረው ሐሳብ አለ። ኢትዮጵያን በዓለም አቀፍ ደረጃ በተለያዩ መስኮች በማህበራዊም ኢኮኖሚያዊም ፖለቲካዊም በሆነው መስኩ ኢትዮጵያን በጉልህ ደረጃ አስተዋውቋል ወይም ደግሞ አብዛኛው የዓለም ሀገራት ዓለም አቀፍ ተቋማት ዘንድ ወይም ዓለም ሀገራት ጎይሰን የሚታወቁ ወይንም ደግሞ በእነሱ አማካኝነት ኢትዮጵያን እንድትታወቅ ያደረጉ ተቋማት ብዬ ከገለጽኳቸው አንዱ የኢትዮጵያ መከላከያ ሰራዊት ነው። እንደሚታወቀው የኢትዮጵያ መከላከያ ሰራዊት በዓለም ላይ የነበረውና ያለው ቅና እንዲሁም እንደ አፍሪካ በአህጉሪቱ እንዲሁም በቀጠናው ያለው ዕቅናና የነበረው መልካም ስም እጅግ የጎላና ጉልህ የሆነ በበጎ መልኩ የሚታይ እንደነበረ ግልጽ ነው። መከላከያ ሰራዊታችን በየዘመናቱ በነበሩ አገሪቱ አስተዳደር ስርዓት ውስጥ በተለያዩ ዓለም አቀፋዊ የሰላም ማስከበር ግዳጅ ውስጥ የራሱን የሆነ ጉልህ ድርሻ ሲጫወት የነበረ ተቋም ሰራዊት ነው። እንደሚታወቀው በዩኤን የሰላም አስከባሪ የፒስ ኪፒንግ በተለያዩ ሀገራት ተሳትፏል በዓለም አቀፍ ደረጃ በእነ ሃይቲ በመሳሰሉት እና ከዛ ውጪ በአፍሪካ ደረጃም በእነ ብሩንዲ፣ ኮንጎ፣ ላይቤሪያ፣ ሩዋንዳ በመሳሰሉት ሀገር በሰላም አስከባሪነት እጅግ የተሳካ
እና የተመሰገነ ውጤትን አስመዝግቧል። ከዛም ውጪ በአሚሶም አፍሪካ ሰላም ማስከበር አስከባሪ ኃይል ውስጥ በመሆን በሱዳን፣ ሶማሊያ፣ በዳርፉር፣ በአቤ ግዛት በተለያዩ ቦታዎች ላይ በዓለም አቀፍ ደረጃ የተሰጠውን ተልእኮ በመወጣት እጅግ የተመሰገነ ሰራዊት ነበረ። የኢትዮጵያ መከላከያ ሰራዊት እንደነበረ ይታወቃል። እዚህ የኢትዮጵያ መከላከያ ሰራዊት እኔም አውቀው በዚህ ልክ ነው። ነገር ግን መከላከያ ውስጥ ምን ተፈጥሯል? ምንድነው የተፈጠረው የሚለውን እና ምን እንደተፈጠረ የተፈጠረ ነገርም እንዳለ የሚያሳዩ ነገሮች አሉ። በእርግጥ እኔ ብዬ ማምነው የኢትዮጵያ መከላከያ ሰራዊት ውስጥ የተፈጠረው ምንድን ነው ካልከኝ ብዙ ነገር ተፈጥሯል። ይህም የተፈጠረው ወይም ደግሞ መፈጠር የጀመረው ይነስም ይብዛም ከ2007 በኢትዮጵያን አቆጣጠር ጊዜ ጀምሮ ነው። ምንድን ነው የተፈጠረው? ከዛ ጊዜ ጀምሮ በሰላም አስከባሪነት በተለያዩ የምስራቅ አፍሪካ ቀንድ ላይ በሰላም አስከባሪነት የተላኩ የኢትዮጵያ የሰላም አስከባሪ ኃይሎች በአሚሶም አማካኝነት እኛ ወደ ሶማሊያ የገባንበትን መሰረታዊ ዓላማ እና ፍላጎት ሀገራዊ ጥቅም እንዲሁም አካባቢያዊ ሰላምን ከማረጋገጥ አንፃር በተለይ እንግዲህ ከዚህ በፊት የነበሩትን የማዎቹን ጠቅላይ ሚኒስትር ሞት ተከትሎ በየሰፈሩ የጎበዝ አለቃ በዛ እና ተቋሙ እጅግ ለከፍተኛ ሙስና ተጋለጠ እና ሙስናው በጣም የሰፋ ሆነ። በአመራር ደረጃ ነው እና ሰላም አስከባሪነት ከሄዱ ሰዎች በተባበሩት የዓለም መንግስታት ድርጅት በሰላም አስከባሪው ኃይል የሚከፈለውን ክፍያ እየቆረጡ ለወታደሩ የሚሰጠው የነበረው በጣም ብዙ ቅሬታዎችን ሲፈጥር የነበረ አጨቃጫቂ የነበረ ነው እና ከዛ የሚቆረጠው ብር ወዴት እንደሚገባ አይታወቅም ነበር። ይሄ በበርካታ ሰራዊቱ ዘንድ ቅሬታን የፈጠረ ብዙ ጉዳዮች ነበሩ። ከዛ በኋላ በተለይም ደግሞ መከላከያ ውስጥ ከ2010 ከለውጡን ተከትሎ በርካታ ምስቅልቅሎች ተፈጥረዋል። እንደ ሀገር በእርግጥ ከዚህ በፊት በምሁራኖችም በፖለቲከኞችም ይሁን በተለያዩ ኃይሎች እንዲሁም በማህበረሰቡ ለዩ ለባሹ ያለን አመለካከትና ግንዛቤ አታይ በእርግጥ ጥሩ አይደለም። በጥሩ ጎን ይሄም ፍርዳችንም የተፈጠረበት ነገር ይኖራል። ሰው ያ እንደዛ እንዲያይ ያደረገበት ነገር የመጣው ስርዓቱላ የነበረውን ሰራዊት ከአንድ ስርዓት ጋር የማጣበቅና አዛምዶ የማየትና የራሱን ፍላጎትና አሳሰብ ያሳኩልኛል ወንበሬን መንበሬን ያስጠብቁልኛል በሚላቸው መልኩ ለመቅረጽ ይፈልጋል። ይሄ አሁን በለውጡ ብቻ ሳይሆን በ1983ም የኢትዮጵያን ሰራዊት መከላከያ ሰራዊት በትኖ ሀገሩን የተለያዩ ወራሪ ኃይሎች ከሶማሌ ከዚያድባሪ ከተለያዩ ከዚህ ካታዮች እና ገንጣይ አስገንጣዮች ኃይል ጋር ሲዋጋ የሀገሩን አንድነት፣ ሉዓላዊ አንድነት፣ ብሔራዊ አንድነት እና ሰላም፣ የህዝቦቹን ደህንነት ለመጠበቅ እጅግ ዋጋ ሲከፍል የነበረውን ሰራዊት የመጣው ኃይል በአንድ ጀንበር በተነው እና በየሜዳው ስናያቸው የነበሩ የኢትዮጵያ መከላከያ ሰራዊት አባላት መለያቸውን አንጥፈው ቦታቸውን አድርገው ክራንች ይዘው ትላንት ለሀገራቸው ሲዋደቁ
ህይወታቸውን ለመገበር ከቤት ይወጡ ንጹሃን መላ ኢትዮጵያ ልጆች ዘር ብሔር ሳይሉ የወጡትን ሰራዊት እንደገና እኛ ዋጋ ልንከፍላቸው ሲገባ እነሱ መለያቸውን አንጥፈው ተመጽዋች ነው የሆኑት። ብልጽግና የሚለው አባባል አለ ሳቢው ላይ። ባለፈውም አቶ ገዱ በጽሁፋቸው ሲጠቅሱ እንደነበረው የለውጣችን መነሻ ዓላማ የተግባባንበት መግባቢያችን የነበረውን ከዚህ በፊት የነበረው የኢህአዴግ ውስጥ የነበረውን ስህተት ማረም፣ ጥሩን አጉልቶና አብልጦ ማስቀጠል ነው። ነገር ግን ለውጡ ባልተጠበቀ መልኩ አቅጣጫውን እየሳተ መጣ። ሰዎችን ማህበረሰብን አንድ ማህበረሰብ መውደድ ተጀመረ። ስለዚህ ይህን ተከትሎ በርካታ ችግር ተፈጠረ። መከላከያ አብዛኛው የከሌ ብሔር ናቸው፣ አብዛኛው የዚህ ስርዓት ናቸው ተብሎ መፈረጅ ተጀመረ። ከዛ በርካታ መከላከያውን ሰራዊት ሀገራዊ አንድነትን ለማስጠበቅ አስተሳሰብ የተፈጠረው ለዘመናት የተፈጠረውን የአመራር የአስተሳሰብ በአንድ ጀንበር መናር ተጀመረ። ብቃት እውቀት የሚሊተሪ ሳይንስ ብቃት እውቀት በሌላቸው አመራሮች በብሔር ኮታ መከፋፈል ተጀመረ። ሰራዊት ውስጥ ያለው የአመራር ቦታ በወታደራዊ በሚሊተራዊ ሳይንስ በፈጸምከው የአፈጻጸም ሳይሆን በአንድ ጀንበር ከተራ ወታደርነት ወደ ጋንታ መሪነት ወደ ሻምበል ሻለቃነት እየመጣ ነው። ሂደት አለው። ሚሊተሪ ውስጥ የጀነራሉ ሹመት ብቻ ነው ፖለቲካዊ ሹመት። እንጂ በየደረጃው በታች የምታደርገው ብቃትን፣ እውቀትን፣ አፈጻጸምን፣ የሚሊተሪ ሳይንስን ስልጠናን መሰረት አድርጎ የሚሰጥ ነው። ስለዚህ ይሄ አንድ ሳይሆን በርካታ ቅሬታዎችን፣ የመጠራጠር ስሜቶችን በሰራዊቱ ውስጥ እየፈጠረ እና እንዲፈጠር እያደረገ መጣ። ከዛ በኋላ ደግሞ በትግራይ ክልል ጋር የፌዴራል መንግስቱ የገባበት ግጭት በርካታ የኃይል አዘናነፎችን እየፈጠረ መጣ። በዚህ ምክንያት በርካታ አመራር ለሀገራቸው መስራት የሚችሉ ሰዎች ከብሔር እሳቤቱ ሰዎች እርግጥ ታግለው ሊመጡ ይችላሉ። ትናንት ታግለው መጡና ዛሬ ለአንድ ብሔር ይቆማሉ ማለት አይደለም። ይህን እኮ ውድቅ የሚያደርግልን አቶ ሳሞራ እኮ ታግለው ነው የመጡት። ጀነራል ሳሞራ እኮ ታግለው ነው የመጡት። አዘዬ ምንድን ነው ያደረጉት? እሳቸው እኮ የአንድ ፖለቲካ ፓርቲ አገልጋይ ቢሆኑ ወይም የአንድ ብሔረሰብ ማህበረሰብ ጠበቃና ዋስትና ቢሆኑ መከላከያውን አለመልቀቅ ይችላሉ። ያውም መዓት ተብሎ በማህበረሰብ የትግራይ ተወላጅ ነው ተብሎ ሲወነጀል የነበረው ሰራዊት አብዛኛው አመራር ደረጃ ላይ ለቀው ነው ያስረከቡ። ኤንዘን ጀነራል ሳረ መኮንን ምንድን ናቸው? ታግለው ነው የመጡት ከተባለ ከዋል ለይቷል። የኢህአዴግ ሰራዊት ሲመጣም እኮ የትግራይ ተወላጆችን ብቻ አይደለም ይዞ የመጣው። ብአዴንም አማራውም ኦሮሞም ደቡቡም አብሮ ታግሎ ነው የመጡት። ስለዚህ ለይቷል። ወደ ስልጣን ሲመጡ ወደ ፖለቲካው ይመጣ ወደ ፖለቲካ የፖለቲክ ሹመት ይሰጠዋል፣ የሚሊተሪ ከሆነ የሚሊተሪ ሹመት ይሰጠዋል። ይሄን አይነት ትሬንድ አዳብሯል፣ አሳድገዋል። መከላከያውን ከፖለቲካው ነፃ ለማድረግ ከ83 በኋላ በመከላከያው ሰፊ እጅግ ሰፊ ስራ ነበር የተሰራው ከአደረጃጀቱ ጋር ተያይዞ። ይህን በአንድ ጀንበር ነው ይናል። ይሄ ምንድን ነው? ልክ ሲገባ የቀድሞውን የኢትዮጵያ ሰራዊት የደርግ ሰራዊት ብሎ እንደፈረጀው ስም እንደሰጠው ሁላ ለመበተን እንደበተነው ይሄም መጣና በለውጥ ሰበብ በብሔር አድርገው በሰፈር በጎጥ አድርገው
ከዛ ታቆጠቁጥ የነበረው ሙስና በስፋት እየጎላ መጣ። መከላከያ ውስጥ ጦር ግንባር ድረስ እኮ ሙስና እንደነበረ እናቃለን በደም። ሰዎች ድንበር ለመሻገር እስከ 500 ሺህ እስከ 150 ሺህ ከፍሉ ነበር። የመከላከያ አመራሮች ኢቭን ጭምር አመራር ከፍተኛ አመራሮች ተሳታፊ ተዋና የነበሩበት በዚህ በትግራይ ህግ ማስከበር ጊዜ እዚህ እየተዋጉ እዚህ ይገናኙ ነበር በስራ በጀርባ። ሰው ከዛ ከትግራይ ክልል ወደዚህ ሲመጣ እስከ 500 ሺህ ከፍል ነበር። ወደ ሱዳን ሲሄድ እስከ 150 ሺህ ከፍሎ ነው ድንበር የሚሻገረው ነበር። ይሄን ሰራዊት ውስጥ የነበሩ ከተለያዩ አማጽያን ጋር ማለት ኢመደበኛ ከሆኑ ኃይሎች ጋር በመሆን ዛኔ ማለት ነው ሲሰሩ የነበረው ከዛም በኩል እንደዛ ነበር። ስለዚህ ሙስናው በታችኛው ተራ ወታደር ዋጋውን አሲዞ እስከ መጫወት ድረስ ደረሰ። ይሄ ምንድነው ከፍተኛ የሆነ የአመራር ዝግጠትን አስከተለ። ጥንካሬውን አጣ። የሰራዊቱ ዲሲፕሊን ውጪ መራል ባይሆን ነገር እንዲፈጠር ተደረገ። ስለዚህ መከላከያ ውስጥ ብዙ ነገር ተፈጠረ። ይሄ ማለት ግን መከላከያ የማን ነው የሚለው ጥያቄ የኔ መልስ በግልጽ ማለት ነው መከላከያው የኢትዮጵያ ነው። የኢትዮጵያ ሉዓላዊ አንድነት እና ብሔራዊ ሰላም ደህንነትና ዋስትና ጠበቃ ነው። አሁን በእጃችን ላይ ያለው ቀሪው የኢትዮጵያ ተስፋና ዋስትና የመከላከያ ወደዛስ ኪመጣ እና ወደዛ እንመለሳለን። መከላከያ ማነው ወደ ምለው ጋር እንመለሳለን። እስከምንመለስ አሁን መከላከያ በርግጥ አብይ አህመድ በገለጹት ፍቅ አለ የለም የሚለውን ለማየት ነው። መከላከያ የኢትዮጵያ ነው ኢትዮጵያ አይደለም የሚለውን በቀጣይ ነው። እስከዛ ግን አሁን እንግዲህ አንተም በገለጽከው ልክ ያዕቆብም ቅድም ተመሳሳይ ነገር አስቀምጧል። ለዚህ ያበቀው ምንድን ነው መከላከያ ነው። ጠቅላይ ሚኒስትር አብይ አህመድ ትናንትም በዚሁ በለውጥ ስራ ነው ባሉት ተገናኝተው ውይይት ምክክር ባደረጉበት ወቅት በመንግስት ከፍተኛ አመራሮች ወይም አጠቃላይ ስራ ኃላፊዎች እና በመከላከያ ከፍተኛ መኮንኖች መካከል የጋራ አረዳድ ለመፍጠር ያለመ ውይይት ነው ብለዋል። ይሄ ማለት እንግዲህ በአሁኑ ሰዓት መከላከያ ሰራዊት ውስጥ በራሱ እዛውም ከመከላከያ ሰራዊትም ውጭ በመንግስት በኩል ያሉ ኃይሎች ማለት ነው የጋራ የሆነ አቋም፣ አመለካከት፣ አሳሰብ እንደሌላቸው የሚያመላክት የሚያሳይ ነገር ነው። ስለዚህ መከላከያ በውስጡ አለመግባባት፣ አለመስማማት እንዲሁም በሀገራዊ ስሜት በአንድ አቋም የማይንቀሳቀስ መሆኑን የሚያመላክት ንግግር ነው ያደረጉት። ይህን እንግዲህ በሶሻል ሚዲያም ይዘው ወጥቷል። ቅድም እየገባን ባለንበት ሰዓት አጋርቼ ነበር። ጽሁፋቸው ይኸው ነው፣ እዚህ ጽሁፍ ስር ነው ያለው። እና የጋራ አረዳድ ማለት በዚህ ዘመን ምን ማለት ነው? ሰራዊት ተገንብቷል፣ ኤሊት ፎርስ አለ። ከምስራቅ አፍሪካ ከኢትዮጵያ አልፎ ለአፍሪካ የሚሆን ኃይል አለ በሚባልበት ሀገር ላይ ይህንም አሁን ያለው አገዛዙ የብልጽግና አገዛዝና ሹማምንቱ እየደሰከሩ ባሉበት ጊዜ ላይ ሀገር ውስጥ ገና ለገ የጋራ አረዳድ ለመፍጠር የሚደረግ እንቅስቃሴ ምንን ያመላክታል? ምንን ያሳያል? እስካሁን ያለው ሰራዊት የጋራ አረዳድ የሌለው ነው ወይ በመንግስትም በኩል በራሱ በሰራዊትም በኩል የሚለው እንግዲህ እንደ ጥያቄ የሚነሳ ጉዳይ ነው። እና ጥሩ በአጠቃላይ አሁን ለገለጻቸው ለሰራዊቱ ጥፋቶች፣ ድክመቶች፣ ውስንነቶች በውስጡ ለተፈጠሩ ምስቅልቅሎች መነሻው ምንድን ነው? ምክንያቱ ምንድን ነው? የፓርቲው እንደ ፓርቲ ድርሻው ምን ነበር? የመንግስት እንደ መንግስት ድርሻው ምን ነበር? የዜጋው ደግሞ እንደ ዜጋ ድርሻው በአጠቃላይ ምን ነበር የሚለውን እስኪ ብንመለከት እና ከዛ በኋላ አሁን ያለው ሰራዊት የማን ነው? የኢትዮጵያ ህዝብ ነው ወይስ የድርጅት ነው የሚለውንም በስፋት እናያለን እንመለከታለን። ስለዚህ እስኪ መነሻችን ከዚህ እናድርግ። አሁን ወደ ያዕቆብ እንመለስ። ያዕቆብ ከአንተ እንጀምር እስኪ። ያዕቆብ ሚውትር ነህ። ኦኬ፣ ቅርታ
ይከታ እንግዲህ አሁን ሰራዊቱ የኢትዮጵያ መከላከያ ሰራዊት አሁን ላለበት ወቅታዊ አቋም ማለት የተዳከመ አቋም በእኛ እይታ ብቻ ሳይሆን እንግዲህ በአለም አቀፍ ደረጃ በተመሰከረ እይታ ማለት ነው። እና የግል ግምገማችን አይደለም የተናገርነው፣ ብዙ አካላት የምናገሩት ነገር ነው። ሶሪ መሬት ላይ እየታየ ያለውም ሀቅ ይሄን ስለሚያ ተጨባጭ በአገሪቷ እየተስተዋለ ያለው የጸጥታ ሁኔታ ወቅታዊ የጸጥታ ሁኔታ ይሄን የሚመሰክር ስለሆነ ነው። ሶ መከላከያ አሁን ላለበት ወቅታዊ አቋም ምንድን ነው ያበቃው? ምንድን ነው ይሄን ወደዛ የወሰደው እና ለዚህ የዳረገው ምንድን ነው የሚለው ነገር ስናይ እንግዲህ ቅድም ወንድማገኝም ለመጥቀስ እንደሞከረው በመንግስት ውስጥ የተፈጠረ ብልሽት ከ2007ም አይደለም ከኢህአዴግ ውስጥ የተፈጠረ ድርጅት ውስጥ የተፈጠረ ብልሽት መዳከም ለዘናው ከመውተ በኋላ ይሄ ወደ መንግስት ተጋባ። ድርጅት ውስጥ የተፈጠረው ድክመት ወደ መንግስት ተጋባ። መንግስት መቋጠር አልቻለም። እንደተባለው ብልሹ አሰራሮች በየቦታው ተንሰራፉ። ብልሹ አሰራሮች ሲንሰራፉም የጸጥታ መዋቅሩ ተዋጠ። ታችኛው ማለት ነው ቅድም ያልኩት ይሄ የቀበሌ ሚሊሻ፣ ፖሊሱ፣ የክልል ይሄ ልዩ ኃይል የሚባሉት አድማ ብተና ምን በለው ሌላ ፌደራል ፖሊስ ምን በለው በዛ ተዋጡ። በብልሹ አሰራር እነሱ ስለተዋጡ በየቦታው ግርግር ሲበዛና ከአቅማቸው በላይ ሲሆን መከላከያ ገባበት። መከላከያም ወደ የመንደር መግባት ሲጀምር ተመሳሳይ በሽታ እንግዲህ ቅድም ወንደ እንደምጠቅሰው ማለት ነው እነ ብያለሁ እኮ ይሄ ታች ያለው በሽታ እሱንም ይበላዋል። ይሄን ተቋም እነኛን የጸጥታ ተቋማት የበላ በሽታ እሱንም ይበላዋል። ሰው መበላት ጀመረ ማለት ነው። ለሽስምንት ነው ስፔሻሊ ወደ እንትኖች መግባት የጀመረው አስቸኳይ ጊዜ አዋጅ እየታወጀ ኮማንድ ፖስት እየተባለ መግባት የጀመረው በዛ ጊዜ ነው። ለሽስምንት ወደ የቀበሌ መግባት የጀመረው ሶ መበላት ጀመረ ማለት ነው ተቋሙ። 2010 ላይ የማስተካከል እድል ነበር አሁን ጠቅላይ ሚኒስትር አብይ ያበላሹት ይሄንን ነው። ሀገሪቷ ወደ ማረጋጋት ብትመራ ኖሮ ይሄን መልሶ የማስተካከል እድል ነበር። ወደ ቁመናው የመመለስ ወደ ተሰጠው ህገ መንግስታዊ ኃላፊነት የመመለስ ስራ ቢሰራ ጥሩ ነበር። ነገር ግን ጠቅላይ ሚኒስትሩ ሌላ ግብ ስላላቸው ተቋሙን በራሳቸው እሳቤ በግላቸው ነው አንድ ቡድን ይወክላሉ ብሄር ይወክላሉ እሳቤ ነው ይያልኩ አይደለም በግላቸው ይመቹኛል ያላቸውን ኃይሎች ይዞ በዙሪያቸው ለመገንባት ካላቸው ግላዊ ፍላጎት የተነሳ ተቋሙን መጀመሪያ ታርጌት ያደረጉት እንግዲህ እንደመጡ ትንተና ሰጥተዋል። ሌተናንት ጀነራል ስንት ፐርሰንት ነው ከአንድ ብሔር ምናምን እያሉ ምክር ቤት ላይ ሲናገሩ ሰምተናል። ይሄን አለኩ በቪዲዮ ይሄ መረጃ አለ አይደል? ብርጋዴር ጀነራል ከአንድ ብሔር ስንት ፐርሰንት ነው? ሌተናንት ጀነራል ስንት ፐርሰንት ነው? ሌላው እያሉ ምንድነው ባለው እነሱ ደረጃ ማዕረግ በየማዕረግ እየቆጠረ ፐርሰንት ሰጥቶ በብሔር ከፋፈለ ጠቅላይ ሚኒስትር አብይ አህመድ። ከማን ጋር ያጠናው ይሄንን ሲያሰላ ነበር። ሶ ይሄ ታርጌት አለው። በደም መለካት ጀመረ። መከላከያ በደም አይደለም መለካት ነበር፣ ብቃቱ ነበር። ብሔር የለው እንደ ተቋም ግን ጠቅላይ ሚኒስትር አብይ አህመድ በደም መለካት ጀመረ። ደም እየቀዳ ደም እየመለሰ ነበር ሲውል የነበረው። ይሄንን አደረገ then immediately 2012 ላይ እኔ በቅርበት የማውቃቸው ነገሮች ነበር። አጋጣሚ ከመከላከያ ጋር ቀርቤ መስራት እንትግድሉም ስለገጠመኝ ማለት ነው። በሰዓት ምንም ውስጥ የሌሉ ሰዎች እኔ አንድ ምሳሌ ልንገር አንድ
አንድ የሆነ የፌደራል ደህንነት ብሔራዊ መረጃና ደህንነት አባል እኔ ጋር መጥቶ ሁለተኛ ከነዚህ ከትግሬ መከላከያ አባላት መረጃ እንዳትቀበል ምክንያቱም ይሄ እነሱ የህወሓት እንትን ነው የሚያራምዱት የሚል እኔም ማቃቸው ሰዎች ለሀገራቸው ይሞቱ ምንም የሌላቸው ድርቅ ብሎ ከኛ በላይ የሚለፉና የሚያስቡ ሰዎች ቅን ሰዎች ናቸው እኔም ማቃቸው እንዴ ሁለተኛ እንዳትቀበል የሚል ትዕዛዝ ሰጠኝ። 2012 ላይ ገና ጦርነት ከመጀመሩ እኮ ነው የሚል ወደ ሚያዚያ ወመጋቢት አካባቢ 2012 አይንዴ ይሄ ሆኖ አንድም ብሔር ታርጌት ያደረገና እነሱ ለዩ ለይታቸው አጥቁ የሚል በፌደራል ፖሊስ በመከላከያ ውስጥ የነበሩት አጥቁ የሚል መንግስታዊ ማለት ከላይ የሚሰጥ አጣጫ ስለነበረ ይሄ ብሔር ማጥቃት ውስጥ ገባ መከላከያ እንደ ተቋም እየፈረሰ መፍረስ መጀመሩን ከዚህ ማየት ነው ብቻ አንድን ብሔር ለይቶ ማጥቃት ሲጀምር ፖለቲከኛው አጥቃ ስለአለ ፖለቲካ ጣልቃ ገባ ማለት እኮ ነው ገባበት እኮ መከላከያ ውስጥ ማመስ ጀመረ ማለት ነው አንድን ዘር ለይቶ ማጥቃት ከዛ በኋላ እንግዲህ አይተናል ለውጊያ ዝግጅት ነው እሱ ቅድመ ዝግጅት ነው ለውጊያው እነሱን ማጥራት ከዛ በኋላ በደንብ ካልተመቱ በስተቀር ቦታቸው መተካ ስለማይቻል ማጥፋት ነው እንደ ግብ የታዘው በጠቅላይ ሚኒስትሩ አካላ በአካል ጭምር ማጥፋት ነው ከዛ በኋላ ነው ቦታቸው ላይ ሰው የሚተካው እንጂ አለዚያ አጣችልም ነው ሰው በዛ መንገድ ተገባበት መከላከያ ውጊያው እንደተባለው ውጊያ መጣ ውጊያው የነበረውን አመራር በላ እንዴ ያለው ሰራዊት እኮ አሁን የታለ የለም እኮ ቀደም እኮ ወንደም ብሎ ልክ እኮ ነው ልምድ ነበረው እኮ እንትን የለም እኮ ይሄ እዛ አመራሮቹን እነሱ አንዳቸውም ተማርከዋል ባለፈው አይተናል በትግራይ ጦርነት ተሰልኮ ተማርከዋል እዚ የ21ኛ ነው 11ኛ ምን አባሏል አይደል ተማርከዋል እኮ ያን ፎቶ ምን ፎቶሾፕ ተብሎ የኃይለ ገብረስላሴ ታራቁ ሩጫ ተብሎ የተቀለደበት ማለት ነው ሶ እነኚህ መከላከያ ሁን በተቋም ደረጃ በዛ ደረጃ ተበልቷል እነኛ ወገኖቻቸው ላይ ይሄን ሴራ የሰሩ ከጠቅላይ ሚኒስትሩ ጋር አብሮ ማለት ነው አብሮ ስንት አመት 20 ምናምን አመት 30 ምናምን አመት አብሮ ምሽ ውስጥ ያደረሩት ጓዳቸውን ከ2012 ጀምሮ ክደው የቁም እስረኛ አርገው ምንም ባላጠፋበት ማለት ነው በማንነቱ ብቻ ለይተው እነኚህ ሰዎች እኮ የሉም ዛሬ የሉም እኮ አሁን እኮ የትግራይ ታሰሩትም እኮ ተረሽነው ሊሆን ይችላል አርባ ምንጭ እንደተረሸኑ እናቃለን ይሄ ምንድነው ብርብር የሚባለው ቦታ ለምዕራብ አባይ ብዙዎች እንደተረሸኑ እናቃለን ሌሎች ወደ አራት ሁርሶ አካባቢም እንደዚሁም ከጅጅጋ አካባቢ የሆነች ቦታ ልጅ ገርባይስ አካባቢ እንደዛ ማለት ነው የይርጋለም አቦስቶ አካባቢ ተወሰኑ ነገሮች ይኖራሉ በየቦታው እንግዲህ እንዲህ አይነት ዘመቻ የኢንትራሃምዊ አይነት ዘመቻ በቃ የዘርዘር ለይቶ የሚያጠቃ አይነት ሲስተም ይሄ ሲሰራ የተባበሩት መከላከያ ሰራዊት እኮ ዛሬ የሉም እኮ ነው ጥቂቶች ኖሩ ይችላሉ እንጂ የሉም ከዚህ ጋር የተባበሩት ማለት ነው መጥፎ ነገር ነው እነኛም አልቀዋል እነኚህም አልተረፉም ሶ ይሄ አይነት ነገር ውስጥ ሲገባ መከላከያ መፍረስ የጀመረው በዚህ ሂደት ነው አንድ በዘር የጀመርክ ነገር በአንዱ ላይ የሰራው ክፋት ዞሮ ይመጣል አሁን ባለፈው ሲሰሩ አሁን የአማራ ተወላጆች እንዴት ነው የሚመለከቱት አሁን እንዴት ነው እስከምታዩ እነሱ እንታመናለን ብለው ያስባሉ የመከላከያ ለምሳሌ መከላከያ ውስጥ ያሉ የአማራ ተወላጆች ግረኛም ይሁን እታመናለሁ ብሎ ራሱን ያምናል እታመናለሁ ይላል አይጠራጠርም ራሱ አያምኑኝም እኮ ብሎ ምናልባት አንዳንድ ማድረግ ከሚገባውን በላይ ሊያደርግ ይችላል እኮ የሚታየውን ሁሉ እንዳይናገር ሁሉ እኮ ራሱን ይገድባል እኮ ሴንሰር ያደርጋል ምክንያቱም እጠራጠራለሁ ብሎ ስለሚያስብ ማለት ነው በማንነቴ ስለዚህ መከላከያ ወደ ዘር ገባ በማስራት በጠቅላይ ሚኒስትር አብይ አህመድ ስራ ሶ ወደዚህ ዘረኝነት ስራ ሲገባ ያን በሩ ተከፍቶለት ያለ ዘረኝነት ዛሬም አልተስተካከለም
ለምሳሌ አንድ ትግራይ ተወላጅ አለ አሁን ባለፈው ከእንትን ከፈቷቸው ያስገባቸው አሉ። ተወሰኑት የገቡ አሉ አዛዦች ከፕሪቶሪያ ሰላም ስምምነት በኋላ ጥቂት ማለት ነው። በእግረኛ ደረጃ አለ እንደሁን ወካይ ነው ይላል አይደል በንግግሩ ወካይ ነው ኢትዮጵያን ይመስላል ምን ነገር አለ አይደል እውነት ነው ራሱም ያምናል እንደህን ሲናገር ራሱ ያምናል ወይ ሲናገር እስኪ ካንደበቱ ሲወጣ ይሄ ንግግር ያምነዋል ወይ ሲናገር ራሱ መጀመሪያ ራሱን እኮ ማሳመን አለበት ውሸቱ ራሱ ለራሱ ያሳመ ለራሱ ሰውየው ማሳመን አለበት ለመዋሸት አሁን ያሳምናል ይሄ ኢትዮጵያን ይመስላል ባል ኢትዮጵያ እንግዲህ ወይ እኛም አናቆ ጎድላ በጉድለቷ አይታወቀች ልትሆን ትችላለች ማለት ነው እቺ ትሆናል ሶ ይሄ ከሆነ ነው እንጂ አሁን ይሄ ነገር እንዴት ነው እኔ አንድ እንትን አንድ የሆነ ጽሁፍ አለ የሚገርማችሁ አንድ ጽሁፍ አለ ያ ጽሁፍ ምን ይላል መሰለኝ ግጭት መጥፎ ነገር ነው ጦርነት መጥፎ ነገር ነው በጣም መጥፎ ነገር ነው ሰው ስለሚገል ብቻ አይደለም ኢኮኖሚ ስለሚያጠፋ ብቻ አይደለም ጦርነት መጥፎ ነው ጦርነት ክፉ ነገር ነው አለ መጀመር ይሻላል በጦርነት ችግሮችን ፈታለው ብሎ እንደ መንግስትም መድፈር ያስፈልጋል በጣም መጥፎ ነገር ነው አትወጣው ከዚህ በኋላ አንተ እኮ ጦርነቱን አቆማለሁ ብለህ ብታስብራ እንዲቆም የማይፈልጉ ኃይሎች ይፈጠራሉ በጦርነቱ ሂደት ጦርነቱ እንዲቆም የማይፈልጉ ኃይሎች ይፈጠራሉ የኢኮኖሚ ጦርነቱን የኢኮኖሚ ምንጭ የሚያደርጉ ኃይሎች ይፈጠራሉ በሲቪሉ በወታደሩ በተዋጊውም ጭምር ስለዚህ የገቢ ምንጭ ነው ጦርነት አሁን የገቢ ምንጭ ነው ለነዚህ አካላት በፍጹም እንትን እንዳይፈልጉ ማይፈቅዱ እንድቀጥል እንድቀጣጠል እንድቀጥል ነው በቃ ትግለም ያረጋግጥ በሲቪል ውስጥ የሚያሉ በባለስልጣናትም ሊሆኑ ይችላሉ በኢኮኖሚ ሴክተር የተሰማሩ ግል ባለሀብቶችም ሊሆኑ ይችላሉ ታጣቂዎችን የሚያዙም ሊሆኑ ይችላሉ በአማጺም ይሁን በመንግስት በኩል እነኛ አሁን ቼን ይፈጥራሉ ቀድሞ ወንደማገ ሲጠቅስ እንደነበረው ቼን እንትን ይፈጥራሉ ሰንሰለት ይፈጥራሉ ኢኮኖሚኮ ነው ሌላ ነገር ነው ኢኮኖሚ ነው ኢንተረስቱ እንትን ይፈጥራሉ ግንኙነት ይፈጥራሉ ጦርነቱን እንዲቀጥል ነው የሚፈልገው አንድ መሰረ ግዢ ጋር ተያይዞ የሚጣጥቅ ማለት አይደል መንግስት ውስጥ ተወራው አንተ ለምሳሌ ኢትዮጵያ ሁሉ ከፍተኛ አውሮፕላን ታንክ ጥይቱ ሲድሮን ጥይቱ አሁን ለምሳሌ የኢትዮጵያ የአየር ኃይል አዛዥና ሌሎችን ስታይ እኮ የሚያስሩ ሰዓት እኮ ያስፈራል እኮ እጃቸው ላይ ያለ እጅ ሰዓት ያስፈራል እኮ ሽልማት አግኝተው ነው እንዴ ሽልሞ ነው አልሰማንም ቢያንስ እኮ በዜናም ሲነገር አልሰማንም እንዴ ውድ ሆነ ማይገኝ ሰዓት ሰው ሲያደርግ ሽልማትም አልሰማንም ሰው ብዙ ነገሮች አሉ ግዢ ጋር የሚያያዙ ሎጂስቲክስ ጋር የሚያያዙ የጥቅም ሰንሰለቶች አሉ ደን ይሄ ነገር እዛ ጋር ብቻ አይደለም የሚያያዘው ታች ያለው እኮ እንትን ያረጋል ራሱ የእግረኛው ማለት ነው በኪሱ የገባቸው አለሽ አይደልችም እንትን የምላት ነገር ያችንም እኮ ያው በአቅም ያለችው እቺናታ ስለዚህ አሁን ፋኖ ማን ነው የሚያስጣጥቀው ፋኖ ማን ነው መሳሪያ ይገዛል እንደ ፋኖ በጀት አለው ይበጅታል እንደ ማን ነው የሚያስጣጥቀው ያው እኮ ከብልጽግና ካዝና እኮ የትግራይ ኃይሎችንስ ማን ነው ያስጣጥቀው ራሱ እኮ ይገዛ ለሁለቱም ነው የሚገዛው ማለት ነው በጉልበት መውሰድም አንድ ሆኖ ግን አሁን ባለው ሲስተምም ይተላለፋል አንዱ ታጣቂው ለሌላ አሁን ባለው ሲስተም ይተላለፋል በመነጋገር በእነኛ ኃይሎች ማለት ነው ሶ ይሄ የግጭት ኢኮኖሚ ተፈጥሯል ማለት ነው እዛው ውስጥ መንግስት አሁን ይቆም ብል ራሱ አይችልም ሊቆጣጥር ብልም ራሱ ይከብደዋል በማን ሊቆጣጥር አጸ ታይሉ እዛው ውስጥ ገብቷል ወራሪ ተሰልቧል እኮ ይጻፍኩ ሶ ጸ ታይልንም ያባልካል ጦርነት ጸ ታይልን ያባልካል መዋቅር ያዳክማል አሁን ይሄ ውስጥ ነው የተገባው አሁን እኮ ይሄ ነው እገታ አሁን አንድ ገቢ ሶርስ ነው አይደል አብይ ያለው ባይዘው ፓርላማ ላይ አይደለም ያለው እገታ የገቢ ምንጭ ሆኗል የሥራ መስክ ሆኗል ያለው አብይ ነው በቪዲዮ አለ ፓርላማ ላይ ተናገረ ስለዚህ አው እገታው ማን ነው የሚያግተው እ ብትል
አቅሙ የፈቀደው ገታ ይሰራል። ሌላ ኦፖርቹኒቲ ሰው እያንዳንዱ ራሱን እድል ነው የሚፈጥረው በዛ የጦርነት ኢኮኖሚ ውስጥ ማለት ነው። ስለዚህ በዚህ አይነት ሁኔታ ነው የተዳከመውና ማስከበር ያልቻለው ጸጥታም ሰላምና የዜጎችን ደህንነትና ሰላም ማስጠበቅ ያልቻለው በዚህ ምክንያት ነው። ዋናው መነሻ ጦርነት ውስጥ አለመግባት ነበር። ጦርነት ውስጥ ጠቅላይ ሚኒስትሩ በመግባቱ አሁን መውጣትም አልቻለም። አሁን ለዛ ነው ቅድም ውስጡ ምንድን ነው የተፈጠረው መከላከያው ስንን አሁን ዲሲፕሊን ይላል። ዲሲፕሊን ጠቅላይ ሚኒስትሩ ዲሲፕሊን የወታደር ነፍስ ነው ብሏል። ዲሲፕሊን ስነ ምግባር የወታደር ነፍስ ነው። አዎ ትክክል ነው፣ እውነት ነው። ዲሲፕሊን አንድ ወታደር ነፍስ ነው። ዲሲፕሊን ያለው ወታደር አይደለም። እስኪ ዜጎችን ከነነፍሳቸው ጠብሰን እንብላ በዳቦ በእንጀራ ሲባል ጠቅላይ ሚኒስትሩ ቀጥቷል እንዴ? ዲሲፕሊን ካወራን ማለት ነው ኢትዮጵያን አርማ ክብር ያለበትን ትከሻው ላይ አርጎ ማለት ነው ኢትዮጵያ ባንዲራ አርማ ክብር ያለበትን ትከሻው ላይ አርጎ ኢትዮጵያዊ ዜጋ ከነ ህይወቱ በማገዶ ጠብሼ በዳቦ ነው ወይስ በእንጀራ ነው ብሎ የምናገር ዩኒፎርም ያደረገ ይሄን ዲሲፕሊን ማን ነው የጠየቀው? ማን አስጠየቀው? ዜጎች ሲረሸኑ ገደል ሲጣሉ ያየነው። አሁን አማራ ክልል በየቀኑ የሚደረገው ርሸና በዘፈቀደ ማለት ነው። ኦሮሚያ ክልል የሚደረገው ርሸና የአርሶ አደር ቤት እንዴት ታቃጥላለ መከላከያ ሆነ? እንዴት መከላከያ ሆነ? ለመጠበቅ ያድከው ሳር ቤት ጎጆ ቤት ታቃጥ እንዴት ከብቶቹን ተወስደበታል? የአርብቶ አደር እንዴት አስችለው ነው የምትወስደው? ዲሲፕሊን ማለት የትኛው ዲሲፕሊን ነው ጠቅላይ ሚኒስትሩ የሚያወራው? የትኛው ዲሲፕሊን ለማንስ ነው የሚያወራው? ማንስ ነው ዲሲፕሊኑን መከታተልና ማስጠበቅ የሚችለው? ማን ነው ኃላፊነት የተሰጠው? ማን ነው? ለዜጎች አልተሰጠም እኮ። ለአንድ ሰው ነው የተሰጠው፣ ለጠቅላይ ሚኒስትሩ ነው የተሰጠው። ይሄን እንዲያስጠብቅ። ስለዚህ ዲሲፕሊን አሁን ምንድን ነው የሚያሳየው? ሰራዊቱ እርስ በርስ ህሊና ያለው እዛ ውስጥ አለ፣ ሃይማኖት ያለው አለ፣ ሞራል ያለው አለ፣ የሚይዘው አለ። በዛ ልክ የተበላሸ ደግሞ አለ፣ የተበላሸ አለ። ስለዚህ አሁን እዚህ እዛ ውስጥ በጣም እርስ በርስ እንትን አለ ማለት ነው። ሞራሉን እርስ በርስ አደገኛ ነገር አለ፣ ሞራሉንም ይነካል። የሰራዊቱን እርስ አብሮ የምታገል አንተ እኔ በዲሲፕሊን እየታገል ዜጋን እየጠበቁ አንተ ሌላ ነገር ከጎን የሚሰራ ከሆነ እኮ የኔንም ስራ እያበላሽ ነው። እንዴት አብረን እንታገላለን የሚል ነገር ይመጣል። መተጋገል ከሌለ ወይ ሁሉም አንድ ላይ ይበላሽና ምን ያደርጋል? ስለዚህ አሁን እዛ ውስጥ እንትን አለ፣ ሞራል መውደቅ አለ ማለት ነው። ለዛ ነው ጠቅላይ ሚኒስትሩ ጋር የደረሰው እኮ ሰራዊቱን መጠበቅ ወደማችልበት ደረጃ ይደርሳል። ምክንያቱም ከላይ ያለው እሱ በጥቅም ለመያዝ ይሞክራል። ጠቅላይ ሚኒስትሩ አይደል መሬት በመስጠት የከተማ ቦታ መሬት በማደል ሌሎች ጥቅማ ጥቅሞችን የጦር መኮንኖችን ማለት ነው ከላይ ያሉ ወል እንግዲህ ከሻለቃ ይወርድ አላቅም፣ ግን የጀነራል ብርጋደር ጀነራል አለ፣ ለፍናንት ጀነራል የሚባሉት ምናልባት ኮሎኔሎችን ደግሞ በመጠናቸው የሆነ ነገር ያደርግላቸዋል። ከዛ ደግሞ እንግዲህ ሻለቃ አለ፣ ከዛ ወደታች ብዙ ራንክ አለ። ይሄ ሁሉ እንዴት ተዳርሳል? ደግሞ ፍላጎቱ ስንትን ይላል ወይ ይሟላል ወይ? አይሟላም እኮ ሰው አይጠቅምም እኮ ሰው። ሶ ይሄ ነገር እስከሆነ ድረስ አሁን ጠቅላይ ሚኒስትሩ ሰራዊቱ እርስ በርስ እንትን ይላል፣ በጥቅምም ይጋጫል ማለት ነው። መገማገም የማችልበት ደረጃ ላይ ትደርሳለህ። እርስ በርስ ከላይ ያለው እንዴት ይገመግማል? ሰራዊቱ አይን አለው እኮ ያያል። ቀጥታ እየወሰደ ባያየውም በግል ህይወቱ ላይ መጣውን ለውጥ ያያል። አቃላ በሰውየው ህይወት ላይ መጣውን ለውጥ ያያል። በዛ ይመዝናል፣ ምንጩን ይፈትሻል። ሰራዊቱ እኮ አይን አለው እንትን አለው እኮ ዝም ብሎ አይደለም፣ ምንድነው ይላል። ሶ ይሄ ጥያቄ በዛ ይመስለኛል። እና አሁን ምንድነው መጉረምረም የበዛ ይመስለኛል። እኔ አሁን ሰራዊት ውስጥ በጣም መጉረምረም አለ፣ መሰላቸት አለ። አንደኛ ማለቂያ የሌላቸው የእርስ በርስ ውጊያው ማለቂያ የሌለ መጨረሻ የሌለው ከዜጋ ጋር ኢድመልክ ከራሱ ዜጋ ጋር በየመንደሩ የመዋጋት በደፈጣ ውጊያ በማያውቀው ቀን በደፈጣ ውጊያ ተመቶ ለሞት
ለማይታወቅ አላማ ሀገር ለማዳን ነው ለማይባል አላማ መንደር ገብቶ መሞት በየቀኑ ይሄ እንዳለ ሆኖ አሁን ሰራዊቱ በዘት ሰላቸው ይመስለኛል ፖለቲካው ችግሮች ለምን ነው ፖለቲካው መንገድ የማይፈቱት የሚል አቋም አለ በሰራዊቱ ፖለቲካው ይሄ ነገር ፖለቲካዊ ነው ስለዚህ ለፖለቲካዊ ችግር ፖለቲካዊ መፍትሄ ይሰጥ የሚል አቋም አለ ሰራዊቱ ከታች እስከ ላይ ድረስ ማለት ነው ተሰላችቷል ለምን ሰላችቷል ወግ 6 አመት እኮ ነው 6 አመት 6 አመት አንተ እስከ አስቡ አመት አስቡ ወግ በየቀኑ መሞት እረፍት የለ በየእንትን እየሄድክ በየሸንተረር በየሸለቆ በየጉድጓድ ለዛ እሱ አሁን የምለው ንግግሩ ላይ ለረጅም ጊዜ ተራራ ውስጥና ውጊያ ውስጥ መቆም የሚችል ሰራዊት ይችላል እንትን ካሟላንለት ሰራዊት ማለት ተዋጊ ወታደር ምን ችግር አለው ጥይት ምግብና ልብስ ከሰጠ ነው ረጅም ጊዜ እኮ ተራራ ውስጥና ውጊያ ውስጥ መኖር ይችላል እንደዛ አይደለም አይደለም ሰው እኮ ነው ለዛ ሆነማ ለዛ ደግሞ 6 አመት ምንድነው ይሄ ማንከራከት ወዲያ ወዲያ ለፖለቲካዊ ችግሮች ፖለቲካዊ መፍትሄ መስጠት ስለዚህ መሰልቸትም ጥያቄም እየገፋ መጥቷል ከሰራዊቱ ጥያቄም በጣም እየገፋ መጥቷልና ከእንትን አቅም በላይ የሆነ ይመስላል ከመካከለኛ አመራሮች እንደዚህም ወደ ከፍተኛ አመራሮች ስለደረሰ እርስ በርስ ንግግር እንትን አለ ግፊት አለ ከታች ከሰራዊቱ ይሄንን እንትን ለማለት ነው በተለይ አሁን ከሰሞኑን የኢኮኖሚ እንትኑ ነው አለ አይደል ሪፎርም ነው ያለው የኢኮኖሚ ሪፎርም ብሎ ገንዘቡን የኢትዮጵያን ገንዘብ ያ እንትን ያለበት ማለት ነው የመግዛት አቅም ኢኮኖሚ ያዳሸቀበት ብድር አገኛለሁ ማለት ነው ሎተሪነት አዎ ወሮች ፍሎት ይላሉ አንዳንዶች ዲቫሉቲ ይላሉ practically ነው ብዙ ሰዎችን አዳምጫለሁ በደንብ እንትን ኤክስፕሌን ያደረጋሉ ኢትስ ዲቫሉዌሽን ይሄ ፍሎቲንግ የምሉት እንትን አይደለም እንደዛ አይደለም የተባለው ኢትስ ዲቫሉዌሽን ነው ያሉት ብዙ ሰዎች because የብር ቫልዩ እየቀነሰ ነው ይሄዳለው እንጂ ፍሎቲንግ ቢሆን እንትን ያረጋል አንደዚህ ከፍ የሚያረበት ነው ግን ይሄ እንትን ያረጋል ነው ዲቫሉዌሽን ነው ያሉት ይሄ ነው ተስማማው so on devalue አድርጎ ይሄ ጫና ወደ ሰራውቱም ገብቷል ህዝብ ውስጥ እንትን አለ አይደል ቅሬታ አለ እኮ ህዝቡ በጣም ቅሬታ አለ እኮ ሰፊና ጥልቅ ቅሬታ አለ ይሄ ቅሬታ ወደ ሰራውቱ ይጋባል ይነካዋል እንደናት አባቱን እኮ እዛ ከሚያገኛ ትንሽ ደሞዝ እኮ ይልካል ለምትማረው እህቱ ለምማረው ወንድሙ ለወንድሙ ይልካል እኮ ምን ጥቅም አለው ታዲያ ዋጋው ከወደቀ ለበሰው አንድ ጣሳ ህል ካልገዛ ምንድነው ታዲያ የደሞዙ ጥቅም ስለዚህ ተራዊቱም ጋር ይገባል ይሄ ማግሮምንም በሚል ስጋት ነው ከፍተኛ ስጋት ነው ያለው ስለዚህ ይሄንን አሁን ከላይ ያለው አመራር እንትን እንድል ከላይ ያለው አመራር እናንተ ምሩ ወታደሩ ብዙ ርቀት ምሳሌ ተጠቀመው ኮማንድ ላይ የተቀመጠ ከፍተኛ ቦታ ላይ ተቀመጠና ታች የተቀመጠ እኩል አይደለም ከፍተኛ ቦታ ላይ ተቀመጠና ታች የተቀመጠ ሰው እኩል ደፊት አይደለም አን ባለ ክላሽ ማለት እግረኛ ወታደርና እናንተ አዛዦች እይታችሁ እኩል አይደለም እናንተ አስረዷቸው ያ ማለት እናንተ ከእናንተ አቅም በላይ እንዴት ይሆናል እኮ ከእናንተ አቅም በላይ እንዴት ይሆናል እንዴት ወደነት አመጣላችሁ እንዴት አይነት ጥያቄ ታች ዘው መመለስ ይገባችሁ እንዴት ወደነት አመጣላችሁ ምን መልእክት አለው ስለዚህ እኔ በጣም የሚገርመው እሱ የሚያወራው ዲሲፕሊን የትኛው እንደሆነ አላቅም አሁን ይሄ ምንድነው ወታደሩን በእንድር ወጥሩ ነው አንድ መልእክት አለ ባይዞ ይነጥ ከአብይ ንግግሮች እንግዲህ ነው እሱ ንግግሮች የምረዳበት በጣም ውስጡ የምናገረው ነገር እንግዲህ ስድስቱን አመት እነሱ ከተከታተል አሁን የተረዳኋቸው ነገሮች አሉ ከመልእክቶቹ ፍለፊት ስታይ አይደለም ፍለፊት ንግግሩ አይደለም አሁን የተረጋጋ ባህር ምርጥ የተረጋጋ ባህር ወይ የተረጋጋ ውቅያኖስ ምርጥ መርከበኛ ለመፍጠር አይመችም ስለዚህ ምርጥ መርከበኛ ለመፍጠር ባህር ሁሉ ጊዜ መናጥ አለበት በማዕበል ባውሎ ንፋስ መናጥ አለበት እንደዛ ከሆነ ያለው ሁሉ ጊዜ ውቅያኖሱ ባህሩ ባውሎ ንፋስ
በማአብ መናጥ አለበት ምርጥ መርከበኛ ወይም የመርከበኛው ችሎታ እንድታይ ወታደርም ቢሆን በዛው ልክ ነው ሁሉ ጊዜ በጦርነት ውስጥ መኖር አለበት ውጊያ ያስፈልጋል አቅሙ እንዲያድግ ውጊያ ችሎታ እንዲያድግ ይሄ ነው ያቤ ንግግር እንግዲህ ከጦርነት ያው ጦርነት ማብቂያ የለውም ማለት ነው እኔ እንደምገባኝ ማለት ነው እናልባት የሀገር ውስጥ ከሌለ የሚደፍረን የለም ብሏል አይደል የሚደፍረንም የለም አንድ ከሆነን ብሏል ስለዚህ ውስጥ እንኳን بنስማማ ሌላን ተራለን የውጭ ጦርነት ያስፈልገናል ወታደሩ በጦርነት መቆየት ስላለበት ልብስ አሟልተን ጥይት ሰጠን ምግብ ከሰጠነው ምን ይፈልጋል ከዚህ በላይ ምን ይፈልጋል ከዚህ ሌላ ከመዋጋት ውጪ ምንድነው የሚፈልገው ምግብ ሰጠን ጥይት ከሰጠነው ልብስ እስካልተቀደደበት ድረስ ምንድነው የሚፈልገው ለምን ወደዚህ ያያል ነው አነጋገሩ ለምን ወደዚህ ያያል አይዋጋም ወይ የምልኮ ነው ንግግሩ ነው በጣም ይገርመኝ ማለት ነው እሱ አቀራረብ ስታይል ነው ባይዘው የሰዎች እንደማይሉት እንጂ እሱ አቀራረብ ስታይል ሌላ ስለሆነ እንዲፍለፊት አይደለም በሌላ መልክ ስለምናገር ነው ሁሉ ጊዜ ተለመደው ማለት ነው ስለዚህ አሁን ትርጉሙ ይሄ ነው የንግግሩ ትርጉም ምሳሌዎች ምን ነው የሚያሳየው ስለዚህ በአጠቃላይ ሰራዊት ነው ያለበት ቁመና ያበቃው አቋሙ ተቀባይነቱን ስብዕናውን በዚህ ደረጃ ባለንም በአፍሪካም እንዲወርድ ያደረገው እንደዚህ አይነቱ አካሄድ ነው እንደዚህ አይነቱ አያያዝ ነው ነው አዎ የጠቅላይ ሚኒስትሩ ተቋምን ተቋም ገነባለው ብሎ በራሱ ሐሳብ መቋጠርም አይችልም አሁን ያው እየተቋጠረም አይደለም ቆርጣት ማለት ያ የሱ አካሄድ ነው ይሄንን ለዛ ያበቃውና ተቋሙን ማነ ማፍረስ ነው ይያልኩ ያለው እንጂ አምነው ሰይ መልካም መልካም ስለዚህ ኦኬ መልካም መልካም ስለዚህ ምንድን ማገኘም ቀደም የተከሳቸው አንተም ሁለት ጊዜ የተከስካቸው ነገሮች በተጨባጭ አሁን ሰራዊቱ ያለበትን የሚያሳዩ የሚያመለክቱ ነገሮች ናቸው ከዚህ በተጨማሪ እነዚህ ስክሪን ላይ ያመጣው በኢንተርኔትም ያወጣው ደግሞ የተደረጉ ሪፖርቶችም አሉ አሜሪካም ሂማን ራይትስም ሌሎችም ዓለም አቀፍ ተቋማት ሪፖርት ያደረጓቸው ሰነዶችን ነበር ሳቀርብ የነበረው ይሄ አንደኛው ኒው ላይንስ ኢንስቲትዩት የሚባለው ተቋም በቅርቡ እንግዲህ 24 ጁን አካባቢ ያወጣው ሪፖርት ነው በዚህም እንግዲህ ሲሪየስ የሆነ ዓለም አቀፍ ወንጀል ትግራይ ክልል ውስጥ መፈጸሙን ለዚህም ተጠያቂ መሆን የሚገባቸው አካላት መዘጋጀታቸውን የሚጠቁምና የሚያመለክት ሰነድ ይዞ ነው ወጣው ሰነዱ እጅግ በጣም ሰፊ ጥልቅ ነው ብዙ ጥቅሶችን ሪ ይሄ የትግራይ ክልል ሆኖ ይሄኛው ሰነድ ደግሞ ቻሬስ ወች በዚህ አመት ያወጣው ነው ሜይ ሶሪ ጁላይ አካባቢ ያወጣው ነው 2024 ላይ ማለት ነው አማራ ክልል ውስጥ የመንግስት ኃይሎች ማለትም መከላከያ ሰራዊት ጤና ተቋማትን ያወደመ ያፈራረሰ ያጠፋ መሆኑን ጠቅሶ ጤና ተቋማትን ብቻ ሳይሆን ጤና ተቋማት ላይ የሚሰሩትን ሰራተኞችን ጭምር ሂማን ጭምር ከዚህ በተጨማሪ ደግሞ ሊታከሙ አገልግሎት ሊያገኙ የሚመጡ አካላትንም የክልሉ ነዋሪዎችንም የፋኖ አባላት ናቸው በማለት የህክምና አገልግሎት ሁሉ እንዳያገኙ መከልከሉንም ይዞ መውጣቱ እንግዲህ እኛም በተደጋጋሚ ፕሮግራም እየሰራንበት ጉዳይ ነው እነዚህ ብቻ ሳይሆን በአጠቃላይ ኢትዮጵያ ውስጥ ባለፉት 6 አመታት አሁንም ድረስ የተከሉትን በመለከት በርካታ ዓለም አቀፍ ተቋማት ሀገራት ችም በተለይ በላይ የኢትዮጵያ ጸጥታ ኃይሎች በተለይ መከላከያ ሰራዊት በሁሉም ጦርነቶች ይባል በሚችል መልኩ የጦር ወንጀል ሰብአዊነት ላይ የሚፈጸም ወንጀልና የዘር ማጥፋት ወንጀል ፈጽሟል የሚል ፋይንዲንግ ይዘውተዋል ስለዚህ መነሻችን መሆን የሚችለው ይሄ ነው እንግዲህ አንዳንድ ሰዎች ምናልባት ጥላቻ የምንዘራ ወይ መረጃ በሌለበት መከላከያ ሰራዊትም ላይ አገልግሎትም ላይ ያልተገባ አጀንዳ የምንራመድ የሚመስላችሁ ሊኖሩ ይችላሉ መረጃ አለ በተጨባጭ ሀገሪቷ ምን ትመስላለች የሀገሪቷ ተቋማት ምን ይመስላሉ በተለይ መከላከያ ሰራዊት ምን አይነት ደረጃ ላይ ነው ያለው የሚለውን በተጨባጭ ሊያሳዩ ሊያመለክቱ የሚችሉ መረጃዎች አሉ ስለዚህ በመንግስት ጸጥታ ኃይል ተብሎ መከላከያ ሰራዊት እንግዲህ ትልቁ ኃላፊነቱ ትልቁ ስራው የሀገር ሉዓላዊነት ዳር ድንበሩን የህዝብ ሰላምና ደህንነት መጠበቁ ከምንም በላይ መቼም ቢሆን ቀዳሚ ተግባሩ ቀዳሚ ኃላፊነቱ ነው ይሄ ኃይል እንግዲህ በጣም በአካባቢ በፖለቲካም ኃይል መጠለፍ የማይገባው ነው
ነገር ግን ቅድም ወንድማገኝ ሲጠቅስ እንደነበረው ካለፉት 6 አመታት ወዲህ ሶሪ 6 አመት ሆኖታል ኦሬዲ የተፈጠረው የሆነው ነገር በአጠቃላይ መከላከያ ሰራዊትን የቡድን መሳሪያ ማድረጉን የብሔር የጎሳ የክልል መሳሪያ ማድረጉን ጠቅሷል። ያቆብም በተመሳሳይ ይሄን ሲታነሳ ነበር። ከዚህ በተጨማሪ መሬት ላይም የምናያቸው የምንመለከታቸው ነገሮች መከላከያ ሰራዊት አደረጃጀቱ በአጠቃላይ በሁለት ክልሎች ማለት ነው ወይንም በሁለት ፖለቲካ ኃይሎች የሚዘወር የሚያስመስሉ እንድምታዎች አሉ፣ ኢንዲኬተሮች አሉ። ይሄም እንግዲህ እንደ ስርዓት ለውጥ ወረው ኦሮማራ የሚባለው ኃይል ከመጣ በኋላ የተከሰተ ጉዳይ ነው። ስለዚህ አሁን መከላከያንም ጭምር የሀገሪቷን ደህንነትም ጭምር በአጠቃላይ እየመሩ የሚገኙት እየዘወሩ ያሉት ኦሮማራ የተባሉት የሁለቱንም ክልል ህዝቦችን የማይወክሉ ለህዝብም ደንታ የላቸው ሁሉም የሚገኙ ህዝቦችን በአጠቃላይ በሁሉም መስክ በጦርነት ያመሰቃቅሉ የሚገኙ አሉ። ለነዚያ ህዝብ ይሰራሉ የሚል እመት የለንም። ነገር ግን በሁለቱ ህዝብ ስም ተደራጅተው ኦሮማራ ብለው መከላከያንም በዛ መከፋፈላቸውን የራሳቸውን አላማ የራሳቸውን ፍላጎት ማስፈጸሚያ ማድረጋቸውን በርካቶችም ያነሳሉ ይናገራሉ። ይሄ የብዙዎች አስተያየት ሆኖ ዛሬ እስኪ በእናንተም ከነዚህ ሁሉ ፋይንዲንጎችም በመነሳት መከላከያ የማን ነው መታወቅ ስላለበት ማለት ህዝቡም ተስፋ እያደረገ በጦርነት እያለቀ ነው ያለው የዘር ማጥፋት የጦር ወንጀል ሰባዊነት ላይ ወንጀል ሲፈጸም ልምድ ሆኗል። በኢትዮጵያ ሪፖርት ማቅረብ የተለመደ ነው። በቃ አሁን የምትታወቀው በጦር ወንጀል ነው፣ በሰባዊነት ላይ በሚፈጸም ወንጀል ነው፣ ከዚህ በተጨማሪ በዘር ማጥፋት ወንጀል ነው መታወቂያ ያለው። ኢትዮጵያ ሊያበቃ የሚገባው መቼ ነው? የሚፈጽመው መንግስት ራሱ የሚያስተዳድረውና ተልእኮ የሚሰጠው የሚመራው የሀገሪቷ መከላከያ ሰራዊት ህዝብም ደግሞ ለዚህ ሰራዊት ብለው ገቢ እየሰበሰበ ግብር እየሰበሰበ የሚሰጠው ሆኖ መልሶ ህዝብን የሚገድል ህዝብ ላይ እንደዚህ አይነት ዓለም አቀፍ ወንጀሎችን የሚፈጽም ከሆነ እንዴት እንደያዋለን? ሰራዊቱ የህዝብ ነው የኢትዮጵያ ነው ወይስ የብልጽግና ነው? ይሄን ለይተን ማለፍ ስለፈለግነው ወንድ ወራንተ ልመለስ፣ ሰራዊቱ የማን ነው? አመሰግናለሁ። ሰራዊቱ ጋር የማን ነው ከሚለው ጥያቄ ጋር ቀድም ለመጥቀስ ሞክር ያለው ሰራዊቱ የኢትዮጵያ ነው፣ የመላው የኢትዮጵያ ህዝቦች ብሔራዊ አንድነትና ሉዓላዊነት እንዲሁም ሰላም ዘብ ጠባቂና ጠበቃ ነው። ለኔ በእኔ አመለካከት ሰራዊቱ ነበር ነው ወይስ አሁንም ነው? ይህ ማለት ዝርዝር ለማድረግ አሰብ ዓለም አቀፍ ተቋማት ሪፖርቶች በሀገሪቷ ውስጥም የሚፈጸሙ ጥፋቶችን ስንመለከት በአጠቃላይ መከላከያ ሰራዊት ከነዚህ ወንጀሎች ጀርባ እንዳለ በተጨባጭ የሚያሳዩ ሪፖርቶች አሉ። ይሄ አሁን ሲጠቅስ የነበረውም እዚህ ስክሪን ላይ የምናየውም የኢትዮጵያ መከላከያ ሰራዊት አማራ ክልል ውስጥ የጤና ተቋማትን አውድሟል አንደኛው ነው። ይሄኛው ደግሞ ቅድም የጠቀስኩት ኒው ላይንስ ኢንስቲትዩት የሚባለውም የኢትዮጵያ መንግስት ኃይሎች በአጠቃላይ ትግራይ ክልል ውስጥ ሁሉንም ወንጀል አይነቶችን መፈጸማቸውን ይዘው ወጥተው ዛሬ ላይ የዚህ ወንጀል ተባባሪ የሆኑትን ፈጻሚ የሆኑትን ወደ ህግ ለማቅረብ ተጠያቂ ለማድረግ እንቅስቃሴ መጀመሩንም እንግዲህ እየሰማን ተጠያቂ ለማድረግ በየራሳቸው እንግዲህ ንጹሐን የተባሉትን ሰዎች እንደዛ ሲጨፈጭፍ ተመልክተናል በአይናችን። ምንም ባለፉት 6 ዓመታት የተፈጠረው ነገር ታሪክም አይደለም ውስጣችን ነው። ይህን ሁሉ የተፈጸመን ተቋም የሀገር ተቋም ነው፣ የሀገር ሉዓላዊነት ዳር ድንበር የሚጠብቅ ነው ብለን መደምደም የምንችልበት ምን አሳማኝነት ተጨባጭ የሆኑ መረጃዎች አሉ? ከዚህ በተጨማሪ ዛሬ ላይ የሀገሪቷ ሉዓላዊነትን ዳር ድንበር በራሱ ተደፍሮ የለም ወይ? ትግራይ ክልል ውስጥ አይደለም ወይ ያለው? ከዚህ በተጨማሪ የሱዳን ኃይሎችስ በአማራ ክልል ገብቶ የኢትዮጵያን መሬት ይዘው ወረው የለም ወይ? መች ወጡ? አልወጡም። ነገር ግን ሀገሪቷ መከላከያ አላት፣ ሰራዊት አለው እንላለን።
እንዴት መለየት እንችላለን? በተግባር የማይታይ ከሆነ ደግሞ ለየምለው ምናልባት ህዝብን እንዲሁ ከንቱ ተስፋ ሰጥቶ አሁን ለገባበት አይነት ቀውስ የሚዳን ነው ወደዛ የሚያመራ ካልሆነ በስተቀር ምን ፋይዳ አለው? ስለዚህ ስለመኖሩ መረጋገጫዎች አሉ። ይሄን ነው ማለት። በጣም ጥሩ ተረድቻለሁ እኮ አሳቢን ጨርስ ትረዳኛለህ። አሁን ምን መሰለ የኢትዮጵያ መከላከያ ሰራዊት የማን ነው? የኢትዮጵያ ነው። አሁንም መልካም መልካም። እና ምንድነው ይሄ ማለት ቀድም ጠቅሼዋለሁ። መከላከያ ውስጥ ችግር የለም። መከላከያው የነበረውን ቁመና ላይ ነው ያለው። ያመራርም ሆነ የተልኮ አፈጻጸሙ ችግር አልገጠመውም እያልኩ አይደለም። ይሄ መከላከያው የኢትዮጵያ ነው ማለት አመራሩ ላይ ችግር የለም ማለት አይደል። ቅድም ጠቅሻለሁ ሰፊ የሆነ የዝርፊያ የሙሰኝነት በየከተማው እኮ ፎቅ ሆቴል ምናምን የገነቡት እኮ ጀነራሎች ናቸው ማለት ይታወቃል። እና ግን መከላከያ ውስጥ የተፈጠረ ከባድ ችግር አለ። ይህ እንዴት ተፈጠረ? ዓለም አቀፍ የሚያወጡት እና ጠቅላይ ሚኒስትሩ ያሉት እና ዓለም አቀፍ ተቋማት ያወጡት መረጃዎች እንዴት ታያለ? ለዛ ማን ነው የሚለው በዝርዝር ሊሄድበት። መከላከያው እንደሚታወቀው አሁን በሚሊተሪ ሳይንሱ ጠንካራ የሆኑ አመራሮች እጅግ የሌሉበት እና በአመራር ደረጃም የተዳከመ በተለይ ቅድም የመከላከያ ሰራዊት ውስጥ ብዙ ነገር እንደተፈጠረ ቀደም ብዬ ለመግለጽ ሞክሬያለሁ። በተለይ ከ2007 ጀምሮ የሚሉ አንዳንድ ነገሮችን ጠቅሻለሁ። ከዛ በተጨማሪ ግን በተለይ ከ2000 አሳቢ እንደተረዳኝ ከ2010 ጀምሮ በኢትዮጵያ ውስጥ ተፈጠረ ከተባለው ለውጥ ማግስት ጀምሮ ቅድምም ያዕቆብስ ጠቅስ እንደነበረው ጠቅላይ ሚኒስትሩ ለመከላከያው ስልጠና ሰጥቷል። ጠቅላይ ሚኒስትሩ ስልጠና አይደለም የሰጡት፣ መርዝ ነው የረጩት። መከላከያ ውስጥ የነበረውን ብሔራዊ አንድነት እሳቤ ወደ ብሔርና ጎጥ ነው ያወረዱት። ያን ነው የረጩት። ስለዚህ የሚፈልጉትን ነገር ለማድረግ እና እዛ ብሔር ውስጥ ጎጥ ውስጥ እንዲሸቆጥ አንዱ በአንዱ በጥርጣሬ እንዲነሳ፣ ይሄን ያነት ጥርጣሬ አመለካከትም እንዲፈጠር ተደርጓል። በግልጽ እኮ የሩቅም የቅርብም ዘመዶች ይኖርናል እኮ እዛ ውስጥ። እና መከላከያ ውስጥ የትግራይ በብሔራቸው ተነጥለው ከስልጣን አልተነሱ፣ አሰሩ፣ አፋር ተወስዶ አልታሰሩ፣ ጨረመ ጉድጓድ ውስጥ ያለምንም በቂ መረጃ ማስረጃ እኛ ሳናጣራ እናስር የሚል የነበረ መንግስት ከዛ በዛ ጊዜ የነበረው ሰራዊቱን ስሜታዊ ያደረጉት የሰሜን እዝ የትግራይን ህዝብ ጠይቆ የሰሜን እዝ ለትግራይ ህዝብ ምን እንደሆነ ምን እንደነበረ ምን እንዳደረገ ከደሞዙ ላይ ቆርጦ ትምህርት ቤት ይሰዳል፣ በእርሻ ወቅት እርሻ ብሎ ይሰበስባል፣ ምን ያደርጋል፣ ይገነባል፣ ያስተምራል፣ ልጆቹን ወስዶ ይሄ ኃይል ተጠቃ ነው ያሉት፣ አረደ ነው ያሉት፣ ትርክት ነው የጻፉለት። አብደን አልነበር እንደሁላችን ዛሬ መከላከያ ሰራዊት የብልጽግና ነው ምና የሚለው ዛሬም የአንድ ብሔር ነው የሚለው ማለት ነው እንዴ? ብልጽግና የማን ነው ሲጀምር? መከላከያ ብልጽግና ከሆነ ብልጽግና የማን ነው? የአማራ ነው? የኦሮሞን ማህበረሰብ ይወክላል? አብይ ከኦሮሞ ማህበረሰብ ስለተወለደ መጀመሪያ ብልጽግና የማን ነው? ሰራዊቱ የብልጽግና ለመሆኑ? ሰራዊቱ የእያንዳንዳችን የምስኪኗ ኢትዮጵያ ልጅ እናት ልጅ ያለበት ነው። አማራ የለበትም እንዴ? ደቡቡ ከፍተኛ አመራሮች የነበሩ የሚሊተሪው ላይ በየደረጃ ያሉ አመራሮች የትግራይ እንትን ደጋፊ ናቸው ተብሎ ልክ አሁን አገሪቱ ላይ ያለው ፖለቲካ ነው። የትግራዩ ላይ የተፈጸመው ጅምላ ጭፍጨፋም ይሁን በአማራም በተለያዩ አካባቢዎች
እየተፈጸሙ ያሉ ግድያዎችም ይሁኑ ወይም ደግሞ ተመጣጣኝ ያልሆኑ ጉዳቶች ለደረሱት ተጠያቂው መከላከያው አይደለም። ተጠያቂው ራሱ የውጭ ኃይል ጋብዞ አገር ውስጥ ያስገባው አመራር ነው። መከላከያው ነው እንደጋበዘው? ማን ነው የጋበዘው? እንደጠራው ማን ነው ማስወጣት ያለበት? የሌላ ኃይል ለእርስ በርስ ናና ወገኔ እንትን በል ብሎ የጠራው ማን ነው? እሱ ነው የሚጠየቀው። ይጣራ። ጥሩ ነው። ተገቢ ፍትህና ፍርድ መገኘት አለበት። የመከላከያውን ስም በአጉል መጠልሸት የለበትም። አሁን የሀገራችን ውስጥ ያለው ፖለቲካ ነው የመከላከያውን ስምና ቁመና እያበላሸ ያለው። መከላከያ ውስጥ አሁን እኮ ጠቅላይ ሚኒስትሩ በግልጽ እኮ የነገራችሁ ሶስት መስመር የማትሞላ ጽሑፋቸው በርካታ ነገሮችን ያረጋግጥልናል። መከላከያው እኛ የኢትዮጵያ ሕዝብ የሀገርን አንድነት፣ ሉዓላዊነት፣ ሰላምን ማስጠበቅ፣ ዜጎቻችን ደህንነት መጠበቅ፣ የሀገርን የውጭም የውስጥም ጠላት መጠበቅ ነው እንጂ ቅሬታ አላቸው፣ ኩርፊያ አላቸው። ከሚሊተሪው ዲሲፕሊን መርህ ውጪ ነው ብልጽግና ሚሊተሪው ላይ እርሱ ባስቀመጣቸው በሾማቸው ሰዎች መጫን እየፈለገ ያለው። በዚህ ምክንያት ብዙ ሰዎች ቅሬታ አላቸው። ስለዚህ ጥያቄ ጀምረዋል። ስለዚህ ይሄ መንገራገጮችን ፈጥሯል። ችግሮቹን ግልጽ አውጥቷቸዋል። ለዚህም ሄዷል እሱ ሊወያይ። ፖለቲካው አይግባብን እያሉ ነው። እነሱን ደግሞ እንዴት አድርጎ እንደሚያጠፋቸው ያውቃል። አንዱን በአንዱን እንዴት ማጥቃት እንዳለበት ይታወቃል። ገና እኮ ታሪክ የሚያወጣቸው ፍርድ ፍትህ ያላገኙ እኮ አሉ። የጀነራል ሳራ አሟሟት የሚሆን የናምባቸው የሚሆን የሌሎቹ ሌላው በየክልሉ በብሔር የታጠቁ የተደራጁ በብሔር የክልል ኃይሎች የጸጥታ ኃይሎች ተብለው የራሳቸውን ክልል ጸጥታ መጠበቅ ሲያቅታቸው መከላከያው ይጠራል። መከላከያውን እነሱም ይወጉታል። ይህ መደበኛ የታጠቀውም ኃይል ይወጓል። መከላከያ ያለ እረፍት እስቲ ከለውጡ ጊዜ ጀምሮ ስንት ግንባር ላይ ነው ያለው? እረፍት ያገኘ መከላከያ ሰዎች አይደሉም? ኢትዮጵያኖች አይደሉም? መከላከያዎች እንዴት ነው ጎበዝ? እሱ እየተጎዳ እየተገደለ አይደለም? የሞት አይደለም? የወጣበት ዓላማ ለዛ አይደለም? ከቤት ከላይ ያለው አመራር ችግር አለበት? አዎ አለበት። በጎጥ በሙስና በሰራዊቱ ህይወት ላይ የሚቀልድ የክልል ይሄ ሁላ ከመከላከያ ያልተናነሰ ኃይል የታጠቁት የክልል ኃይሎች ምንድነው? የክልላቸውን ሰላም ካላስጠበቁ በየጊዜው ደሞዝ የሚሰጣቸው ትጥቅ መሳሪያ የሚገባው የተለያየ ተሽከርካሪ ይህን ያህል ኢምቢሊየንስ የሚገዙት ከማን ጋር ለመዋጋት ነው? እርስ በርስ ያለውን ግጭት ንጹሐንን ለመግደል ነው? የመከላከያው ሚሊተሪ ልብስ እኮ እንደ አሸን ሁሉም ለብሶ አሸሽ ገዳሜ ሲል የነበረው የመከላከያው ልብስ ውስጥ የሚወጋ የለም? መከላከያ ውስጥ ከመከላከያው መሪ ዲሲፕሊን ውጪ ጉዳቶችን በዚህ ግጭት መሀል ያደረሱ ያጠፉ የሉም እያልኩ አለ። ይጠየቁ። አለው የራሱን አሰራር። ሚሊተሪው እኮ አርግ ከተባለ በኋላ ነው የሚጠይቀው እንጂ አላረግም ማለት አይችልም። ይሄ ፖለቲካ ፓርቲ አይደለም። ፖሊስ ብዙ ወንድሞቻችን ብዙ የደሃ ኢትዮጵያን ህዝብ ወገኖች ናቸው። እዛ ስለ ሀገራችን ስለዚህኛ ለምናወራ ፖለቲካ አቁም። እዛ ውስጥም ደግሞ በብሔር ደግሞ የተረጨበት አለ። ብሔር አስተሳሰብ ትግራይ ውስጥ እኮ እስኪሸማቀቁ ፈልገው ትግራይ ያልሆኑ ሰዎች በማንነታቸው ሲያፍሩ ልክ አሁን ያዕቆብ እንዳለው እምነት የሚያምናቸው የለም። በጎሪጥ ነው የሚታዩ። ለምን? እዛ ከኛ ጋር አብሮ ሲበሉ ወርደው ሄዱ ተብሎ ተነግሯል። ይህንንም ታሪክ ያወጣዋል። የተከደው የሰሜንስ ተብሎ ተጽፎለታል። መከላከያው እኮ አላረፈም እስካሁን። በየግንባሩ እንደ ጦስ እንትን እያለ ነው። የውጭ ኃይል ጋብዞ የመጣው እሱ ይጠይቅ። የሻቢያን ያውም ሻቢያን አንተ ሀገር ውስጥ ትግራይ ላይ ምን አይነት ጥላቻ እንዳለው እያለወክ ከቲፒኤልኤፍ ጋር ከዋት ጋር ምን ያህል
ከፍተኛ መፈላለግ እንዳለው ያውቅ ቀርተ አገር ውስጥ አስገብተ እንዲህ አይነት ጉዳት ላይ ደርሰ ፋብሪካ ኮነ ቃጥሎ ይደዋል ገለው ደፍረው አልተደፈረችም ይያልኩ አይደለም በተላክሱም ውስጥ የፈጸሙን ነገር ይታወቃል። ይሄን ኃይል ሌላውም ደግሞ እምነት እንዲያጣበት እምነት የነበረው በተለያዩ ዓለም አቀፍ ተቋማት እምነት የነበረው በጎረቤት ሀገሮች እኮ ጠርተዋራ የኢትዮጵያ መከላከያ ሰራዊት ብለው የመረጡ በርካታ ሀገሮች አሉ። ዛሬ ይውጡልን የሚሉ ጭምር ማለት ነው። እነሱ ናቸው የኢትዮጵያ መከላከያ ሰራዊት ነው ይሄን ሊጠብቅ የሚችለው ብለው ሁለቱን ተስማምተው አብዬ ላይ እንደዛ ነው ዳርፉር ላይ እንደዛ ነው ሁለቱን ተስማምተው ያን የነበረው ስም እንዲያጣ ያደረገው ያመራሩ ነው የፖለቲካው በሽታ ነው። እና በየመንደሩ የታጠቀው ኃይልና በየክልሉ የተደራጀ ያን ያል መሳሪያ የክልሉን ሰላም ማስጠበቅ አልቻለም። እንደገና መጾ አፈርሙዙን በመከላከያ ላይ የሚያዙ በጀርባ ከቤር ከተደራጀው ጋር አብሮ መከላከያውን የሚወጋ ከዛ ሱር ምጃ ሲወስድ ገደለን ጨፈጨፈን መከላከያውን መከላከያው ሲወጣ አይደለም ሰው አይደለም ያለው። ስለዚህ ጄኖሳይቱ ይጣራ መከላከያስ መጠየቅ ያለባቸው ይኖራሉ ይጠየቁ። ትዛዝ ተጪው ነው የሚጀምረው ከትዛዝ ተጪው ነው የሚጀምረው ከዛስ ከፈጸመው ተልኮንስ ካስፈጸመው በቃ ሻቢያው እነት ነው ስራውን ሰርቶ ይቀራል ግን አልወጣም እኮ ይሄ ነው ችግሩ ያለው መከላከያ ውስጥና ዲኖሳይዱን በተመለከተም ምረዳው ያንን ነው። አሁን መከላከያው ከመሰላቸት አልፎ እስከታችኛው ድረስ እንሰማለን መረጃዎች እኮ ይደርሱ በደም እዚህ አባይን ተሻግሮ ያሉ ልጆች ስንት መከላከያዎች ፋኖች አሉ አንዳንድ መታወቂያ ጭምር ሰርተው አዘጋጅተውላቸው ለምን ከተያዙ ይረሸናሉ እኮ መከላከያዎች ሰራዊቱ ፊት መጥተው መሳሪያ ይዘህ ተብሉ መሳሪያውን ትተው ቢሄድም ማለት ነው አስቀምጦ እንኳን ቢሄድ መታወቂያ እየሰጡ ያበሉ በትክክል ቦታው ላይ ያሉ ሰዎች ያቃሉ። እዚህ ሚዲያ ላይ የወጡ መከላከያው እንደዚህ ነው ምናምን ይሉት በሩቅ ሆኖ ስንት ኪሎ ሜትር ላይ ልቆ ተጨባጭ ሁኔታውን ሳይገልጽ መከላከያው ችግር የለም አይደለም አሁን ተመጣጣኝ ያልሆኑ ሩጃዎች ይኖራሉ ተጠያቂ መሆን ያለባቸው ከአመራር እስከ አባላት ይኖራሉ። መከላከያው አቋሙን አጥቷል ጥንካሬውን አጥቷል። አዎ መሳሪያ መከላከያው ዛሬ መሳሪያ ብቻ ነው ይሄን ነው ለማለት የምፈልገው። መልካም ወንድማገኝ አመሰግናለሁ። ወደ ማጠቃለያ እየተቃረብ ነው አሁን እስኪ ያቆ ወላንተ ልመለስና በተመሳሳይ ጥያቄ መከላከያ የማን ነው የኢትዮጵያ ህዝብ ነው ወይስ የብልጽግና ነው? ያው መከላከያው የ ለብልጽግና ነው ስንል እኮ ብልጽግናው ራሱ መጀመሪያ ላይ አለ ወይ ነው ጥያቄው መምጣት ያለበት አለ ወይ? ስለዚህ ብልጽግና ማን ነው የማን ነው ብልጽግና ማን ነው የሚለውን ጥያቄ መመለስ ያስፈልጋልና ብልጽግና አንድ ሰው ነው ሌሎች ሁሉ አያውቁም። ምን እንደሆነ ብልጽግና ምን እንደሆነ አቁ ሌሎች ሁሉ እኔ 100% ምፈርምበት ብልጽግና ምን እንደሆነ ከአንድ ሰው በላይ አያቁም። እሱም ቢሆን ነገ ሐሳብ ይቀይራል። አይ እንዴ ማለት ፈልጌ አልነበረም እኮ አልገባችሁም እንጂ በወቅቱ ብሎ በወቅቱ የመሰለውን ሐሳብ እንደምነግረን ዛሬ ላይ ያለውን ሐሳብ አይደለም። ወደፊት ቻሌንጅ የሚገጥመው ከሆነ አዲስ ሐሳብ ፈጥሮ ያን ስለአልገባችሁ እንጂ እኔ እንደዛ አይደለም ያልኩት ይሄንን ነበር ያልኳችሁ እንደምል። ስለዚህ ብልጽግና ምንድነው ብልጽግና ማን ነው የምለውን ስንመልስ ብልጽግና አንድ ሰው ነው። አንድ ሰው ነው። አሁን አገሪቷ ያለችው በአንድ ሰው እንትን ነው። ዋን ማን ጋቨርንመንት ነው ያለው። ዋን ማን ሚኒስትሮቹ እኮ ኦልሞስት የህልና እስረኛ ናቸው። ስለምንቀሳቀሱ እንትን አትመልከቱ እንደዛ አይደለም። አንድ ቀን የተቃወሙ እለት ክሪቲሳይዝ ያደረጉ እለት የታየ ደንዳ ይጣ ይገጥማቸዋል። አንድ ቀን የሞከሩ እለት እንኳን ተንፍሶ አስባል ብለው የተጠረጠሩ እለት
እኔ ታሽኛው ያለውን አይደለም አውራው ይሄ ራንክ ኤንድ ፋይል ታች ያለው አለ ይሄ አሰስ ገሰስ ብልጽግና ነኝ የምለው እሱን ተው ላይ ሚኒስትሩን ነው የምለው ሚኒስትሩ ስለዚህ እነሱ ጭምር የማያውቁት ብልጽግና የምለው ምንነቱ የማይታወቅ የማይገለጥ ነገር ብልጽግና እዚህ ጀነራል ኮንሰፕት ነው አንድ ፓርቲ አይደለም በጣም ሰፊና ጠቅላላ ኮንሰፕት ነው ሁለንተናዊ ጽንሰ ሐሳብ ነው እንጂ እንትን አይደለም አንድ ፓርቲ ስም አይደለም ሊሆንም አይችልም ሪዮት ዓለም አለው እንደሚመረበት የለም መደብር ምንድነው አብይም ራሱ ማስረዳት አልቻለም ግልጽ ልንገራችሁ ማስረዳት አልቻለም መደብር ምንድነው ብትለው ማስረዳት አልቻለም የነን ጉድለት አንተ ትሞላለህ ነው አይደል የምንድነው ሰው በተፈጠረው ጉድለት አለበት ደካማ ጎን አለው ስለዚህ ተገናኝተ አንዱ ያንዱን ጉድለት የሚሞላበት ነው አይደል እኮ የማንኛውም ሳይንስ ላይ የምትማረው እንትን አለ አይደል ኑሮ ዘዴ ላይ የምትማረው እንጂ ሪዮት ዓለም አይደለም ሪዮት ዓለም አይደለም ናቹራል እንትን ነው ናቹራል ሳይንስ ነው ፖለቲካ አይደለም አንዱ የሌላውን ጉድለት መሙላት በእንስሳም ያለ በማንኛውም በእንጨቱም በምኑም ያለ ተጥራኝ እስ አይነስ አይደለም ፖለቲካ አይደለም ስለዚህ መደብር ለብትል አብይ ማያስረዳም ሌሎች ማያስረዳም የለም ኤግዛምፕል ነገር የለም ስለዚህ ብልጽግና አለ ወይ አንድ ሰው ነው ብያለሁ የሚሄድበት መንገድ አለ ወይ አይታወቅም በጥዋት መጥቶ እሱ የተሰማው ዛሬ የተሰማው ነገር ኮሪደር ከተሰማው ኮሪደር ልማት ከተሰማው በቃ ይሄን አንድ 5 6 7 ወር ደግሞ አንድ አመት ኮሪደር ነው ጩኸቱ የፓርክ ደግሞ ከመጣበት ፓርክ መገንባት እንትን ከመጣበት ደግሞ ሐሳብ ወይ ማሳሰብ ከተከሞላው የዛን ዘመን ሰሞን በቃ ዘመቻው ፓርክ ነው ኮንፈረንሶች የሰላም ኮንፈረንሶች ከሄዱ ከተባለም ይሄ ከመጣበት ማለት ነው እንዳለ ይሄ ነው የሚሆነው ሶ እንደዛ አይነት ስለሆነ አንድ ሰው ነው እና አሁን ብልጽግና ይሄንን ብልጽግናን አንድ ሰው ነው ካልኩኝ መከላከያ ሰራዊት የማን ነው ካልክ የማን ነው ካልክ የኢትዮጵያ ህዝብ ነው አይደለም የምለው ነገር እኔ ለመመለስ የኢትዮጵያ ህዝብ ስለ መከላከያው ምን ስሜት አለው ከምለው ነው መነሳ ምን ስሜት አለው ባሁን ትግራይ ቢትሄድ አሁን የትግራይ ህዝብ እንደ ዋስትና ያያዋል ይሄን ተቋም እነነደን ያስጠብቀኝልኛል ይጠብቀኛል ዋስትናዬ ነው መውጣት መግባቴን ይከታተል ለልክ ብተኛ መንገድ ዳር ብተኛ ችግር አያድርስብኝም ብሎ ይተማመንበታል በዚህ ተቋም ተማመንበታል ዋስትናዬ ነው ብሎ ከወራሪ ይጠብቀኛል ከውጭ ወራሪ ኃይል ይጠብቀኛል ብሎ ያምናል የትግራይ ህዝብ እንግዲህ የትግራይ ህዝብ ኢትዮጵያ ማለት አንዱ ጎደሎ ነገር ካልወሰድን በስተቀር ማለት ነው ኢትዮጵያ ምን ነው ነገር ጎደሎ አርገን ካላየና ጎደሎ ነገር ነው ስለዚህ ኢትዮጵያ እቺ ናት ካላልን በስተቀር በሙሉ ካየነው በሙሉ ካየን የትግራይ ህዝብ እንዴት ይያለ ነው የአማራ ህዝብ ጻሁን ምን ይያለ እንዴት ይያየው ነው ይሄን ተቋም እንዴት ይያየው መከላከያ ይጠብቀኛል ነው ምለው እንዴት ያያየው ስለዚህ ኢትዮጵያ የምትለውን ግማሽ አርገን ወስደን እቺ ኢትዮጵያና እዛ አካባቢ ተቀባይነት አለው ስለዚህ የኢትዮጵያ ነው ካላን በስተቀር ሩቡን ወስደን ማለት ነው ወይ ደሞ ግማሽን ወስደን እዛ አካባቢ ተቀባይነት ስላለው የኢትዮጵያ ነው ካላን በስተቀር መሆን የነበረበት ተቋሙ የሙሉ ኢትዮጵያን ህገ መንግስታዊ ግዴታው ሙሉ ኢትዮጵያን በእኩልነት ያለ ምንም የሃይማኖት የዘር የጎሳ የብሔር ልዩነት ሁሉን መጠበቅ ነበር ግዳጁ ህገ መንግስታዊ ግዳጁ ይሄን እየተወጣ አይደለም ሶ ኢትዮጵያውያን የሙሉ ኢትዮጵያውያን ይሄን አይደለም እነን አይጠብቀኝም ብሎ ፊል በማያረጉበት ሁኔታ እኔ በግድ የኢትዮጵያ ነው ይሄ ሙሉ በሙሉ መውሰድ አልችልም
አልችልም ማንን ይመስላል ጠቅላይ ሚኒስትሩ እኮ ሲናገር በቃ ኢትዮጵያ ነው ይመስል ሰራዊት ገንብተናል ብለ ኢትዮጵያ ነው ይመስል ኢትዮጵያ ምን ትመስላለች ይሄን እኮ አሁን ምን ነግሬ ነው ትግራይ ያለው ኢትዮጵያ ምን ትመስለው አማራ ያለው ይሄን ነው የምትመስለው ኦሮሚያ ስትል ወለጋ ስትል ይሄን ነው የምትመስለው ይዛ መከላከያ እንዴት ነው እየታያለው ያ ነው ስለዚህ አሁን እሱ በዲሲፕሊን የታነጸ በቃ ጥሩ በቃ የተዋጣለት አይነት ነገር ይላል ደግሞ በዚህ በኩል ዲሲፕሊን በጣም እንትን እንዳለ እናገርና እዚህ ዲሲፕሊን በዲሲፕሊን ብልጽግናን ይመስላል መከላከያ 100% ብልጽግናን ይመስላል በዲሲፕሊን ለተቋም ካየው ማለት ነው እሱ ነው ይመስለው አሁን እኔ ይሄንን የግድ የእንትን ነው ማለት የአንድ የማን ነው የምለው ከዚህ አንፃር ነው ማየው እና አሁን በኢትዮጵያ ስም ጥቂት ሰዎች ናቸው ኦሮማራ የተባለው ኃይል የክፋት ኃይል የክፋት አደገኛ መፈጠር ያልነበረበት እንዲህ አይነት የተንኮልና የመጥፎ ሴራ ስብስብ የተንኮል ስብስብ ኦሮማራ አሁን ተበታትኗል በጣሪ ይመስገን ተበታትኗል ታሪኩም የለም አሁን የመጨረሻው ገዱ ነበር ገዱ ምን እንደሆነ የለም አሁን በዛ መስመር አንድም ይቀር የለም አሁን አዲሱ አረጋ ነበሩ ወደ እንትን ያነሳቸው ነው ሰሞኑን ከአከብሮት ልወዝዶ ወደ ላይ ያነሳቸው ነው ባይዘን ፍቃዱ ተሰማንም ያነሳቸው ነው ስለዚህ ይሄ ጥምረት ፈጣሪ መስገን ብያለሁ ተበታተሰው ክፋት የክፋት የተንኮል ማለት ነው ሰውየው ነው የሸረበው አስተባብሮ እንትን ለማለት ስለዚህ በእንዲህ አይነቱ ነው መከላከያንም ቅድም ታጅቆ ሲናገር እንደነበረው ትክክል ነው እንዴ በዛ መስማ መልኩ ያን እንዲመስል እኮ ነው ዋና ዋናውን ከላይ ለሆነ ቡድን ምክትል ዋና ምክትል እስኪ በየሁሉም ሴክተር ሄድስኪ ምክትል ማነው ምክትል ሁሉም ቦታ ላይ ማነው ደሞ ዋና እነዚህ ያን ብሔር ወክሎ ነው ዋና ይሆን ያለው እነዚህ ያን ብሔር ወክሎ ነው ምክትሉን የተቀበለው እነሱ ተሳስረው ተያዙት በሌላ ጉዳይ ነው የጥቅም ጉዳይ ሌላ ነገር አይደለም የጥቅም ጉዳይ ነው ዳር ድንበሩ ከኤርትራ ከሱዳን ከደቡብ ሱዳን እንዲያውም ከጅቡቲ ጭምር መጠበቅ እንትን ያላለ ተቋም አሁን አንዳንድ ሰዎች በተሳሳተ መንገድ በተለይ ከአማራ ክልል አካባቢ የነበሩ ሰዎች በባለፈው የአማራ ክልል ግጭ ሲጀመር የኦሮሙማ ጦር የኦነግ ሸኔ ይላሉ ከአንድ እንትን ጋር ለማገናኘት የሞከሩበት ሁኔታ አለ። ይሄ ስህተት ነው። ማንንም አይወክልም። ስህተት ነው። እነኛን ጥቅመኞች ግን ይወክላል። ያን ጥቅመኛ ቡድን ይወክላል። ታዛዥነቱም ለነሱ ነው። አሁን ቅድም ወንደ እንደምለው ያሉ ችግሮች እኮ ይሄ በተቋም ውስጥ ያሉ የሙስና የብልሹ አሰራር ከአቅም በላይ ነው። እንዴት ማንን ያርማል? ማንን ይገመግማል? ከአቅም በላይ ከሆነ አንድ በሽታ እኮ ኦልሬዲ ሙሉ ሰውነትን ከበላ በኋላ መተኛትና ቀንህን መጠባበቅ ነው አይደል? ለተሞት መቁጠር እንጂ እኮ እንዴት አርገ ታርማል? እንዴት አርገ ትችላል? ይሄ እኮ ከእንትን በላይ ነው። አይችልም። ሊንካብልም አይችልም። ሊቋጠር ብልም። አሁን እዛው ላይ መጨመር ነው። ሌላ ክፋት፣ ሌላ ሁሉም ደግሞ እንድነካካ መስራት ነው። የተወሰነ ጊዜ ለመኖር ሁሉም ማነካካት፣ እዛው ላይ መጀመሪያውኑ እንትን የተበላሸ አለ አይደል? የበለጠ እንድበላሽ ከመተው ውጪ መገምገም ማስተካከል የምችልበት ደረጃም አቅምም የለው አይችልም ይካንት መጀመሪያ ከእጅ ወጣል ቁጥሩ ውጪ ወጣል አውት ኦፍ ኮንትሮል ነው ማለት ነው አውትሳይድ ኢስ ኮንትሮል ቢኮዝ አሁን አንተ ማወቅ ያለብህ መጀመሪያ ዲሲፕሊን እኮ በግምገማ ቢጀምር ማለት ነው ሴቶች ሲደፈሩ ዜጎች ሲረሸኑ ይሄ ዲሲፕሊን ጉዳይ ነው አለቅም ብሎ አለቅም ይሄ የተቋም ጉዳይ ስለሆነ አለቅም የሀገር ጉዳይ ስለሆነ አለቅም ብሎ መናገር የሚችል መሪ ነበር አይደል እንዴ ግን የኛ ወታደር የተደፈረው በሳንጃ ነው የነሱ እኮ በወንድ ገላ ነው የተደፈረው ብሎ የሚያደፋፍር በርቱ ድፈሩ
የሚያበረታታ እኮ ነው። አሁን ቁጥር ውጪ ነው። ማን ማንን ይነካልና ነው እንዴት አድርጎ ማስተካከል አይችልም። ስለዚህ እንደ ተቋም አቅምም የለውም ራሱን ለማስተካከል አቅምም የለውም። እና እኔ በአጠቃላይ ሲታይ እንደመሰለ አሁን እኔ እንትኑን ሳይ ወታደሩ እንትን ውስጥ አለ ውስጥ ማጉረምረም በጣም እንዳለ ነው። አለዚያ ስብሰባ አያደርግም። ተማጆር ሹሙ ይበቃ ነበረ። መካከለኛ መኮንኖች አሉ፣ ከፍተኛ መኮንኖች አሉ የጦሩ። እነሱ ብቻ በመሰብሰብ ይችሉ ነበረ። ግን ነገሩ ከዛም በላይ እኛ ከምንለው ጠለቅ ያለስ የሰፋ ይመስላል ውስጥ ያለው። ስለዚህ ለዛ ነው አዛዦቹን ሰብስቦ ወታደሩን መምራት የእናንተ ነው፣ ሩቅ ማየት እንችሉ መተንተን ምንድን ነው ያለው ከፕሮፓጋንዳ ራሳችሁን ጠብቁ ነው ያለው። ከፕሮፓጋንዳ ራሳችሁን ጠብቁ ነው ያላቸው አመራሩ። ምን ማለት ነው? ምን ያሳያል? ራሳችሁን ከፕሮፓጋንዳ ጠብቁ ምን ማለት ነው? ይሄ እኮ ከባድ መልእክት ነው። ሰዎች እኮ በአይናቸው የሚያዩትን ተጨባጭ እውነታ ነው እንጂ ፕሮፓጋንዳ አይደለም እኮ። የሰውን አእምሮ የሚቀይረው አይደለም እኮ። 100% ፕሮፓጋንዳ አይደለም። በፕሮፓጋንዳ የሚወሰድ ሰው አለ ኦፍኮርስ፣ አቅ ነው። በፕሮፓጋንዳ የሚሸወድ በፕሮፓጋንዳ የሚያምን ሰው አለ። ግን ሁሉም ሰው አይደለም። መሬት ላይ ያለውን ተጨባጭ ሀቅ በእጁ እየሆነ ያለውን በአይኑ ፊት እየሆነ ያለውን ነገር እኮ ደግሞ የሚያያለ። ፕሮፓጋንዳ እኮ ብልጽግና በላይ ፕሮፓጋንዳ የሚሰራለን ስንት መቶ ሺህ የሚዲያ ማህበራዊ ሚዲያ ሰራዊት ቀጥሮ አንዱ ፖስት ሲያደርግ ከስር መጥተው ከሊያችን ሺህ ዓመት ግዛን ሺህ ዓመት ንገስ የምሉትን ማለት ነው እነኛ በየፖስት እየሄዱ ከእነሱ ብላይ ፕሮፓጋንዳ የሚሰራለን ሐሰተኛ መረጃን ፈብሪኮ ሐሰተኛ መረጃን ቀምሞ መርጨት እስከ እነሱ በላይ እየሰራ ያላለን። አሁን እኮ የተቋማት ስራ የሆነው እነሱ የሚያሰራጩትን ሐሰተኛ መረጃ ማጋለጥ ስራ እኮ ነው፣ ፈልፍሎ ማጋለጥ ነው የአንዳንድ ተቋማት ስራ የሆነው። አሸንፈናል፣ ሸነን ጨርሰናል፣ እዛ ጋ ይህን ያህል ደምስሰናል፣ ፋኖን ደምስሰናል፣ እዛ ጋ የትግራይ ትቤለፍን ዱቀት አድርገናል፣ በሻሻ አድርገናል። ከዚህ በላይ ፕሮፓጋንዳ አለን? ይህን እኮ ፕሮፓጋንዳ ሰው ከፕሮፓጋንዳ ራሳችሁን ነፃ አድርጉ ብሏል ይላቸዋል። ይሄ ማለት እውነቱን እያዩ ቻለንጅ አለ ማለት ነው። ትክክለኛ ጥያቄ እየመጣ ነው። ትክክለኛ ጥያቄ ከመኮንኖቹ ጭምር ከጦር መኮንኖች ጭምር መነሳቱን ያሳያል። ለዛ ነው ከፕሮፓጋንዳ ራሳችሁን አጽዱ ጠብቁ ያለው። ለዛ ነው እንደዛ ያላቸው። እና ወታደሩ ውስጥ እንትን እንዳለ ነው የምትገነዘበው። ይህንን ጠቅላይ ሚኒስትሩ እንደዚህ ስናገር ወታደሩ ውስጥ ጥያቄ እንዳለ እንትን ነው የምታደርገው። እና ሞራሉ ወይም ለምንድን ነው የምንዋጋው? ማቆም የለውም ወይ ይሄ ውጊያ የተጀመረው በየቦታው ምንድን ነው መጨረሻው? ምንድን ነው? ስለዚህ ጠቅላይ ሚኒስትሩ ለዛ ነው እናንተ ውጊያ ይኑር፣ ሁሉ ጊዜ ውጊያ ይኑር፣ ወታደሩ ክህሎትን እንዲያዳብር ውጊያ እንድንለማመድ ችሎታው ጥበቡ የውጊያ ጥበቡ እየጨመረ እንዲሄድ ሁሉ ጊዜ ባህሩ መናጥ አለበት። ባህሩ እየተናጠ ወታደሩ እንደ መርከበኛ ጥበቡን እንዲጨምር ማድረግ አለብን። እናንተ መሪ ናችሁ። ጥይት ልብስና እህል በማቅረብ እኛ እንበረታለን የሚል መልእክት እያስተላለፉ ያሉት እና እኔ በጣም ይገርመኛል። እንግዲህ ይሄ ነገር እንትን አይደለም፣ በዚህ ጠቅላይ ሚኒስትሩ እስከዛ ድረስ አሁን ለሰራዊቱ እንደዚህ ስለተናገሩ እንትን ይላል ብዬ አላስብ። ምክንያቱም ይሄ መሬት ላይ ያለ ሰራዊቱ ኤክስፒሪየንስ እያደረገ ያለው ዴይ ቱ ዴይ እሳት ተሸክሞ በትከሻው እሳት በወገቡ እሳት ተሸክሞ በትከሻው እሳት ተሸክሞ 6 ዓመት ሆኖታል። 6 ዓመት ላይ ታች እያለ ያለ እረፍት እየሞተ ከንቱ ሞት ወንድሞቹንም እየገደለ እሱም እየሞተ አላስፈላጊ በፖለቲካ ችግሮች በፖለቲካ መፈታት ነበረባቸው። አሁንም ቢሆን ይሄው ነው ያለው መንገድ። ጠቅላይ ሚኒስትሩ እኮ ይሄን ነው ማወቅ ያለበት እንጂ በፕሮፓጋንዳ አይደለም። እኛ አሁን ቅድም እኛ የምንናገረው ባይዘይ መረጃ ዝም ብለን አይደለም። የኢትዮጵያ ሰብአዊ መብት ኮሚሽን እኮ ነው እነኛ ሪፖርት እያጣፋለው እኛንን እንዴ? የኢትዮጵያ ሰብአዊ መብት ኮሚሽን ሪፖርቶችን ማንበብ እኮ ነው በቂ ነው። ይዛ ላይ በቂ መረጃ አለ።
እኛ የምንናገረው አንድ ባንድ ዘላል ኢትዮጵያ ሰብአዊ መብት ኮሚሽን ያወጣው የመንግስቱ የመንግስት ማለት ነው። ስለዚህ ጠቅላይ ሚኒስትሩ ለፖለቲካው ችግሮች ፖለቲካው መፍትሄ ነው መስጠት ያለባቸው። መከላከያው እንዲህ ካለ ጥያቄ ካነሳ ፖለቲካው ችግሮችን በፖለቲካ መንገድ መፍታት ነው መፍትሄ መሆን ነው መፍትሄ መሆን ነው እንጂ ተዋጉ እኔ ጥይትና እንትና ሰጣችኋለሁ ውጊያ ለምደናል በተራራ ውስጥ በውጊያ ውስጥ በዝናብ በበረዶ በፀሐይ በጨለማ የመቆየት ጥበብ አዳብረናል ከዚህ በኋላ ችግር የለም እና እኛ ልብስና ምግብ እናቀርባለን እናንተ ውጊያ ቀጥሉ የምን መልእክት እንትና አይደለም አስፈልጋ አይደለም ሀገር የሚያሻግር አይደለም ተቃዋሚም አይደለም በያስባለውና በእኔ በኩል ይሄንን ይመስላል ያለኝ ሐሳብ። መልካም ያቆብ አመሰግናለሁ። የተከበራችሁና የተወደዳችሁ ተመልካቾቻችን ለዛሬ ያዝነው የኦርቢት ዳይሊ ዝግጅታችን ያል ወዳችሁ መርጣችሁ ስለተከታተላችሁን ከኛ ጋር ስለቆያችሁ ሐሳብ አስተያየት እየሰጣችሁም ስለተሳተፋችሁ ከልብ እናመሰግናለን። ቻናላችን እናንተ በቋሚነት ቤተሰብ መሆን የምትችሉበትን አማራጭ ይዞ መጥቷል። ይህም አማራጭ እንግዲህ የሚዲያው ቋሚ አባል በመሆን አቅማችሁ በፈቀደው ሱፐር ቻት፣ ሱፐር ስቲከር እና ሱፐር ታንክስ በመለገስ ድጋፍ ልታደርጉልን ትችላላችሁ። ለዚህም ከወዲሁ እናመሰግናለን። ሚዲያችን ተጠናክሮ በዚህ ደረጃ መስራት ሲጀምር እና እየሰራ ባለበት ጊዜ ሁሉም ኢትዮጵያዊ እኩል የሚገለገልበት፣ እኩል የሚሰማበት፣ እኩል የሚደመጥበት ትልቅ ተቋም ሆኖ ይገነባል። ለዚህ ደግሞ የእናንተ ድጋፍ ከሀሳብ ጀምሮ እስከ ቁስ ድረስ ያለው ይጠበቃል። ስለዚህ እንድትደግፉ በጎናችን እንድትቆሙ በአክብሮት እንጠይቃቸዋለን። የዛሬ ዝግጅታችን በአጠቃላይ ይህን ይመስላል። ወንድማገኝ እንዲሁም ያዕቆብ ለቆይታችን ከልብ አመሰግናቸዋለሁ። ዝግጅታችንን በዚህ እንቋጫለን። ተመልካቾቻችን ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። እንዲሁም የዘውትር ዝግጅታችን እንዳያመልጣችሁም በፍጥነት እንደርሳችሁም የደወል ምልክቶን ተጫኑ። ዝግጅታችን በአጠቃላይ ይህን ይመስላል። በያላችሁበት ለሁላችሁም ሰላም ይብዛ። Thank you.